كانت عتلتي مدرسة سلام شو روح بس بعالت نسيك هون لكم يمني لو مفلوات عجايش مت حزي مت إله هو لاي مجمرة عجشانا بروفيسور تولدمدهن هابتو كاب أمريكا إنديانا بوليسيو كلا عجشانا دما باستر دانييل بلاي كاب عدنجليزيو كاب لندن الدماثي مجمرة أقدمي سلام تقرب لكم يفتو سلام سلام لا أخي سلام يا لومي بزعبان ناي فاسيكا بعال فولي ما دابيزنا متين علينا بعالات مالت انتاي مالت يو فاسيكا نمتاي نخبر كالوس دما ناي هودر ناي إسرائيل بعالات استفال علي كمس خونان كحاددو اي كونان نزي أم أبوتاتنا أحواتنا كحاتتي كلتي أمنا متحف قدوس ممهاران متحف قدوس انتاي بلنا اتي تاريخ اسكما يقلتو زبل نقر زاتا حيزنا قريبنا لنا أقدمي إن كلهم نازم مدركت كاتلو يعدمكم مبارشة كمجمرة كجمر بعلات انتاي مالاتيو نمنتاي نبعلات نخبر زلنا حجي نخبر زي لنك نزلنا يو نيفاسيكا بعال نخبر اللو جزيو سلازي كاب بروفيسر تولدمدهن كجمر إشي سلام أناون توم سمعتنا كلهم بسم قيتنا المدحنا يسوع كرستوس سلام كلهم دلي نزي فولي مدبزي كساتف سلز عدم كنا خا أمس جنا له إخزياب هير استوارا خجزيه قبلنا خاني لباو من يوتي ترايزي كونس سولو تيو إخزياب هير استمس جنا يكون إنبار رابتي حتوخي نمغاد زاكل بحف الشعو بعال مالت انتاي مالتي بعال مالت حادو الكسب يخون وي قلقو الجلي ناي سبات يخون ويكا محبر سبن هزبن بفولي مقدي زكروو زيسن بلوو معالتي اوان كونت ايو كنبل نخلينا بحفشو نتي بعال مالت انتا ايو نزبل حتو نمملاس الازي انا خمز غيري اقول صو مالتي بعال زبل قال نمملاس راي بمجمر انا اغزابير امسغنو في اللاي مس بروفيسور اب زما ادزقا لحدوخنا نتنسى غيتانا خنذكرن ادلاينت بعلن نخن مايت سلام سلاز عدم كني ازي مسغناكي في اللاي زي ناي سلام شوكا ابزغش نالو في اللاي كان افريكا نوزحات برخات يخونكم زلو دقاقي موزح جيزة زاربك يمو بس تعيو زلوهم ايو جزي ابهير يباركم بهالايي بس بروفيسر موحاني كا ازيو لعول كوريد سمعني كمزي بروفيسر زبالوو تي حفشاوي ترقمو نايب علات كموخون كون كلو اتي بعلات مصحف قدسنا زلوخا صوم زيولو ويكا اب زي صوم زونه هايمونوتاوي صنبل كوينو حزب املاح مس املاح فولي زونه ملكوتاوي قصرا بمحاز بتحغواس بفسها بدستا قال نقالو كساب زن صرار وفنچ حيلو مستقدس سعسعيت ناخذ ده ابق ما املح ذا شبشبولو زوربلو دسعس علي مالتي سلازي بعال صوم زيبلو منفساوي صنبلك اخو بلوخ انا مالتي تي مصحف قدساوي بعال خنريو كلنا مالتي اوكي يا اوكي بعالات مبارك اسكم كابكونا منج بعالات مؤمن يا كمي أبغاقس أم كميو بروفيسر كاوخاق جمر أبتي منشي بعالات ويكاني
ከመይ ተበጊሶም እዘን በዓላት እዚኣቶም ናብ ዝብል ሓሳብ ክንሰግር እንከለና ብዛዕባ ህዝባዊ በዓል ኢና ንዛረብ ዘለና፣ ብዛዕባ መፅሓፍ ቅዱሳዊ በዓል ኢና ንዛረብ ዘለና። ብክልቲኡ ክንሪኦ ንኽእል ኢና ንምጅማር ዝኣክል ማለት እዩ መበገሲ። ስለዚ መፅሓፍ ቅዱሳዊ በዓል ልክዕ እዩ ካብቲ መፅሓፍ ቅዱስ ይነቅል ማለት እዩ። መሰረቱ ኣብ መፅሓፍ ቅዱስ እዩ። ህዝባዊ በዓል ከዓ ከምቲ ኣቐዲመ እውን ብዛዕባ በዓል ክዛረብ ከለኹ ውልቀ ሰብ ድዩ ጉጅለ ሰባት ድዮም ከምኡውን ህዝቢ ሕብረተሰብ ድዩ ነዚ በዓል እዚ ከመይ ገይሩ የንቅሎ። ስለዚ እቲ ምንጪ ዝብልሲ ከከምቲ መኣዝኑ መፅሓፍ ቅዱሳዊ ድዩ መሰረቱ ኣብ መፅሓፍ ቅዱስ እዩ። ህዝባዊ ድዩ መሰረቱ ከዓ ኣብቲ ህዝቢ ኣብቲ ሕብረተሰብ እዩ። ስለዚ ብከምዝኣመሰለ መገዲ ይብገስ ማለት እዩ። ክልቲኡ መፅሓፍ ቅዱስ ዝብገስ በዓላት ኣሎ፣ ካብ ሕብረተሰብ ካብ ህዝቢ ዝብገስ በዓላት ከዓ ኣሎ። ስለዚ ከከምቲ ኣከፋፍልኡ ወይ ከዓ ንኣመቃቅልኡ ዝተፈላለዩ ኣበጋግሳ ወይ ከዓ ንመንቀሊ ክህልዎ ይኽእል ክንብል ንኽእል ኢና። ስለዚ ብመፅሓፍ ቅዱስ ተደኣ ኮይኑ መንቀሊ እዩ፣ ብመፅሓፍ ቅዱስ ይንፀር ማለት እዩ። ብህዝቢ ተደኣ ኮይኑ መፅቀቲ ህዝቢ ከዓ ካብ ምንታይ ንቕል እዩ ነቲ በዓላቱ ዘብዕሎ ዝፅምብሎ ኣብ ዝብል ሓሳባት ባቃሳይ ክወስደና ክእል እዩ። ስለዚ ከከም ኩነታቱ ክንገልፆ ንኽእል ኢና ማለት እዩ። ስለዚ ብከምኡ ክገልፆ እደሊ። ምናልባት እናኸድና ተወሳኺ መብሪታትን ክንህበሉ ንኽእል ኢና፣ ከነነፅሮ ንኽእል ኢና ማለት እዩ። ህዝባዊ በዓላት እንታይ እዩ? መፅሓፍ ቅዱሳዊ በዓላት እንታይ እዩ? ሓራይ እዋናና እንዳዘርዘርናዮም ክካይድ ኢና። ግና ፓስተር ዳንኤል ክመፅ ሞ መን ኣበጊሶም እዚኦም በዓላት ፓስተር? እዋ ኣብቲ መፅሓፍ ቅዱሳዊ መበገሲኦም ክትርእን ከለና እቶም መንፈሳውያን በዓላት ምንጮም እግዚኣብሄር እዩ፣ መበቀሎም እግዚኣብሄር እዩ። ካብ ዕልዎ ከይተረፈ ከለው ኣብ ዘሌዋውያን 23 ከምዝዛረበና በዓላት እግዚኣብሄር እዮም ዝበሃሉ፣ ወይ ከዓ በዓል እግዚኣብሄር ይበሃሉ። በዓል እግዚኣብሄር ዝብል ስም ኣለዎም። ምክንያቱ ከምኡ ዘበለሎም ምክንያት ከዓ ንክብሪ እግዚኣብሄር ኢሎም ስለ ዝበዓል እዮም። ስለዚ ኣብቲ መበቆሎም እቶም መፅሓፍ ቅዱሳዊ በዓላት መንፈሳውያን ኮይኖም ኣምላኽ ተኮር እዮም፣ ናብ ኣምላኽ እዮም ዘመልክቱ። እጅዞም በዓላት እዚኣቶም ኣብቲ ናይ መጀመርያ ንእስራኤላውያን ጥራይ እኳ እንተተዋሃቡ ንሓፈሻ መልእኽቲ መፅሓፍ ቅዱስ እውን ኣገዳስነት ኣለዎም። ኣገዳስነቶም ድሓር ከምዚ ፕሮፌሰር ዝበልዎ እንዳተንተናዮ ክንከይድን ከለና ብፍላይ ኣብቲ ፅላሎት እንብሎ ኣብ መፅሓፍ ቅዱስ ኣሎ። እዚ ፅላሎት ዝበሃል ኣብ መፅሓፍ ቅዱስ ብፍላይ ኣብ ብሉይ ኪዳን ዘሎ ነቲ ሙሉእ ምስሊ ኣብ ሓድሽ ኪዳን ዝነግረና እቲ ተፈፃምነት ስጋኡ ናይ ዝኾነ ነገር ኣብ ክርስቶስ የሱስ ኣብ ሓድሽ ኪዳን እንሪኦ እዩ። እዞም ፅላሎት ክፋል ዝኾነ ሓቂ ኣለዎም። እዞም በዓላት ሕጂ ንክርስቶስ ይመስሉ፣ ንኣምላኽ የንፀባርቁ፣ ተኮሮም ከዓ ኣምላኽ እዩ ክንብልን ከለና ከምዚ ስለ ዘለዎም እዩ እሞ እቲ ምንጮም ባዕሉ እግዚኣብሄር እዩ፣ ዝደረኾም ባዕሉ ኣምላኽ እዩ። በዓላት ክንብልን ከለና ግን ኣብዚ ሕጂ ፍለይ ኣቢለ ዝዛረበሉ ዘለኹ ኣብቶም መንፈሳውያን በዓላት እዮም። እቶም ህዝባውያን በዓላት ኣብ ዓድና ዘለው ሃሰስ ኢልና በብሓደ እንተዳርእና እዮም። እቲ ምንጪ ኩሉ ሰብኣዊ ምንጪ እዩ። ኩሎም ከዓ ድርኺቶም ነቲ እዋን ትወሰደ ትርጉም ኣለዎም ማለት እዩ እሞ ኣብ መፅሓፍ ቅዱስ ዘለዎ ግን ኣምላኽ እዩ፣ መንፈሳውያን እዮም፣ ክርስቶስ ተኮር ወይ ከዓ ኣምላኽ ተኮር እዩ ከዓ ዘማዕኸሉ እዮም። ድሓር ግን ካብ ግዜ ናብ ግዜ እናተቀየሩ ከመኢሎም ከም ዝመፁ ድሓር ክንዛረበሉ ኢና።
ኦኬ ፓስተር እቺ ምንጭ በዓላት በዓሉ እግዚአብሔር እቲ ቃል አምላካዊ ዝኾነ ናይ መንፈሳውያን ዝኾነ ይኻትብለና ዘለኻ ኣቐዲሜ ድማ ዘተዛረብኮ ንፕሮፌሰር ኣቱም ክትብል ከለኻ ተተዓዘብትና ቁርብቲ ደፊር ኪዶ ይብሉን ይኾኑ እጂ ክልተ ፓስተራት እዮም ኣብዚ ዘለዉ ፓስተር ዳንኤል ናይ ካረንት ናይ ለንደን ፓስተር ፕሮፌሰር ድማ ካብ ቁልዕነተይ ዝፈልጦ ናይ ህፃንነተይ ፓስተር እዩ እጂ ኣታይ ዝብሎና ስለ ዘቕርቦ ኣቦይ ስለዝኾነ ኣያስ ብርግፅ ድማ ኣባ ተወልዲኖ እየ ዝብሎ ግን ነቲ ፕሮግራም ኢለየ ሕጂ ፕሮፌሰር ዝብሎምና ከምቲ ደፊርኪ ንትብሉ ሰባት ፓስተር ዳንኤል ከም ክብል ከሎ ትዚድኒ ኣቐዲሜ ይከፋኣብታ ናይ መርዓና ስእሊ እውን ኩሉ ግዜ ንእሽቶ ከለኸ ይዋካ እንጠጦም ካነ የሱስ ከመርዓና ኣሉ ስእሊ ትበኣላ ደቂ መንግስቲ ኣብ ንዝክረኪና ሰላማዊት ዝክሮ ሜሞሪ ኣለኒ ናይ ኣዲስ ኣበባ እና ሕጂ ንዓ ድማ ኣቐዲሜ ክዛረብ ነይሩኒ ግን ሕጂን ነዚኣ መልእኽቲ ከተሓላልፍ ይደሊ ድፍረት ኣይኮነን ስለዚ ብፍቓድ ባባ ዝብል ዘለኹ ወይ ኣታ ዝብል ዘለኹ ማለት እዩ ሕጂ ኦኬ ናብ ዝቕፅል ክንከይድ ሕጂ እቲአን በዓላት ማለት እንታይ ማለት እዩ ኢልናዮ እቲ ምንጪ ድማ መን ጀማሪኡ መን ከም ዝኾነ ተዛሪብና ማለት እዩ ሕጂ ከምዚ ካበልና ክንደይ መፅሓፍ ቅዱሳዊ በዓላት ኣለው እዚ ሰንበት ድማ ሰንበት ሰንበት ነኽብሮ ምዝ ይውሰኽ ድዩ ናይ እሁድ ሰንበትን ናይ ክርስትያን ሰንበት ሓደ ድዩ ሕጂ ነዚኣ ጥቕልል ኣቢልኩም ተራ ብተራ ቁርብቲ ኣብዚ ሒልኩም ከይከውን ግን ተራ ብተራ እስኪ ካብ ፕሮፌሰር ክጅምር እዚኣ መሰረትና ስለ ዝኾነት እቲ መፅሓፍ ቅዱሳዊ በዓላት ዝብል መምርሒና መፅሓፍ ቅዱስ እዩ እግዚኣብሄር ንኣና ንደቂ ሰባት ዝሃበና ምግላፅ ስለዚ ኩሉ እናኣምኖ ኩሉ ንኽተሎ ኣብኡ ተመስረተ ስለ ዝኾነ እዚ ንኣና መሰረታዊ ስለዚ እዚኣ እውን ሰፊሕ መግለፂ ዘድልያ እዩ ማለት እዩ መሰረት ንንፅፍ ስለ ዘሎና ብዛዕባ መፅሓፍ ቅዱሳዊ በዓላት ክንዛርብ እንከሎና ስለዚ እዚ ሕቶ እዚ ኣዝዩ ኣገዳሲ እዩ ንኣና ንክርስትያናት ንኣና ነቶም እግዚኣብሄር እናኣምን ሰባት እቲ ሓቁ እዚ ስለዝኾነ ከዓ ንመፅሓፍ ቅዱስ ክንውከስ ብዛዕባ በዓላት ኒና ንዛርብ መፅሓፍ ቅዱሳዊ በዓላት ስለዝኾነ ንመፅሓፍ ቅዱሳዊ ንመፅሓፍ ቅዱስ ክንውከስ ናይ ግድን እዩ ኣገዳሲ እዩ መፅሓፍ ቅዱስ ክንብል ከሎና ከዓኒ ብብሉይ ኪዳን ክንጅምር ኣሎና ምክንያቱ እቲ ቀዳማይ ክፋል ናይቲ መፅሓፍ ቅዱስና ብጥርንፉ መፅሓፍ ቅዱስና ንብሎ ብብሉይ ኪዳን ስለዝኾነ ብኡ ክንጅምር ኣዝዩ ኣገዳሲ እዩ ነቲ ዳሕራይ እነምፅኦ እነንቅሎ ሕቶታት እውን ብዛዕባ ናይ ኣይሁድ እዩ ብዛዕባ ናይ መፅሓፍ ቅዱሳዊ ዘይኮነ በዓላት እንብሎ ዳሕራይ ከነምፅኦ ዘለና እውን ኣዝዩ ኣገዳሲ እዩ ነዚ መሰረት እዚ ከነንፅፍ መጀመርያ ኣብቲ እግዚኣብሄር ንሙሴ ዝሃቦ ምግላፅ ወይ ከዓ ዝኣዘዞ ትእዛዛት ብዙሕ ግዜ መፅሕፍቲ ኦሪት እናተባሃለ ዝጥቀስ እተን ሓሙሽተ መፅሓፍቲ ናይ ሙሴ ማለት እዩ እተን ቀዳሞት ሓሙሽተ መፅሓፍቲ ናይ መፅሓፍ ቅዱስና ማለት እዩ ኣብኡ ኢና ኣቓልቦና ክንገብር ዝግበኣና ብፍላይ ብዛዕባ ናይ መፅሓፍ ቅዱሳዊ በዓላት ክንዛረብ ከሎና ኣብኡ እዩ ብሰፊሑ ንመንቀል ዝኾነና ነገራት ተጠቂሱ ዘሎ ልክዕዩ ኣብዚ መፅሓፍቲ ናይ ሙሴ ብዛዕባ መፅሓፍ ቅዱሳዊ በዓላት ብዙሕ ኣሎ ግን ኣብዚ ሕጂ እታ ዝያዳ ኣቓልቦ ክገብረላ ዝደሊ ዘለዋውያን መበል 23 ምዕራፍ እያ እዛ ምዕራፍ እዚኣ ንፁር ብዝኾነ መገዲ ጥርንፍ ብዝኾነ መገዲ እቶም መፅሓፍ ቅዱሳዊ በዓላት ኣይኖት እዮም ንዝብል ሕቶ ፅቡቅ መልሲ ሂባትና ስለ ዘላ ከምቲ ዝበልክዎ ኣብ ካልእ ክፍልታት ናይ መፅሓፍቲ ኣብቲ ኦሪት እናበልና ንጠቕሶ መፅሓፍቲ ኣሎ ግን እዛ ምዕራፍ እዚኣ ኣዝያ መሰረታዊ ስለዝኾነት ብፅቡቅ መገዲ ከዓኒ ኣብሪሃቶ ስለ ዘላ ኣብኣ ገለ ግዜ ክንወስድ ኣገዳሲ እዩ ምክንያቱ መሰረት ነንፅፍ ስለ ዘሎና ከምቲ ኣቐዲመ ዝበልክዎ ስለዚ ብመሰረት እዛ ምዕራፍ እዚኣ ኦሪት ዘለዋውያን መበል 23 ምዕራፍ ምናልባት ኣብቶም ናይ መፅሓፍ ቅዱስ ምሁራት ቁሩብ ኣፈላለያት
ብዓላት ሽዱሽተ ብዓላት ድዩ ሸውዓተ ብዓላት ድዩ ቁርብ ኣፈላላያት ክመፅእ ይኽእል እዩ ብወገነይ ግን ሸውዓተ ብዓላት ከም ዘለዉ እዛ ምዕራፍ እዚኣ ትገልፀልና ኣላ ሕጂ ክዝርዝሮም እዩ እቶም በዓላት ክዝርዝሮም መሰረት ነንፅፍ ዘለና ከም ተቐዲመ ዝበልክዎ ክዝርዝሮም እየ ዳሓር እውን ክንዛተሉ ክንዛረበሉ ኣቀሳይ ንኽእል ኢና ሰንበት ተጠቂሳ ነይራ ኣብዚ ሕተውን ተጠቂሳ ነይራ ሰንበት እዛ ዘለዋውያን 23 እውን ብሰንበት እያ ትጅምር ዘለዋውያን 23 ካብ ሓደ ክሳብ 3 እንተ ደኣ ተመልኪትና ብዛዕባ መዓልቲ ሰንበት እያ ኣቀሳይ ትዛረብ ስለዚ ሰንበት ብኣናን ይጅምር ማለት እዩ ዳርጋ እዛ ሰንበት ከዓኒ ዓባይ በዓል እያ ኣብ ናይ ኣይሁድ ኮይነ ኣብ ናይ ክርስትያናት ኮነ ብዙሕ ግዜ ንዛረበላን ተጋጥመና በዓል እያ መንቀሊና እዛ በዓል እዚኣ ግን ኣብዚ ፍጥረት ምዕራፍ 2 ኢና ንረኽቦ እግዚኣብሔር ኣምላኽ እቲ ንኩሉ ካብዘይ ምህላው ናብ ምህላው ዘምፀአ ኣምላኽ ዝፈጠረ ኣምላኽ ምስ ፈጠረ ብዛዕባ እዛ መዓልቲ እዚኣ እግዚኣብሔር ኣምላኽ ተዛሪቡ ኣብዚ ፍጥረት ምዕራፍ 2 ካብ ቁፅሪ 1 ክሳብ 3 ስለዚ ስርሑ ኩሉ ምስ ሰርሐ ፍጥረት ኩሉ ምስ ፈጠረ እግዚኣብሔር ኣምላኽ በታ ሸብዓይቲ መዓልቲ ኣዕረፈ ይብለና ቃል ኣምላኽ ስለዚ እቲ ዕረፍቲ እቲ በዓል እግዚኣብሔር በዓሉ እዩ ጀሚርዎ ስለዚ ዘፍጥረት ምዕራፍ 2 ካብ ቁፅሪ 1 ክሳብ 3 እዚ ዝገልፀልና እኳ ደኣ እዛ በዓል እዚኣ ኣብዚ ብሉይ ኪዳን ኣብዚ መፅሓፍቲ ናይ ሙሴ ንሪኦ ከም ዘለና ብግምት ናይ እግዚኣብሔር ኣምላኽ ገዛ ርእሱ እውን እንተኾነ ዓባይ ዓብዪ ግምት ዝወሃባ በዓል ከም ምዃና ኢና ንርኢ ዘለና ምክንያቱ ኣብቲ 10 ትእዛዛት እውን ተጠቂሳ ኣላ ኣብቲ 10 ትእዛዛት እውን ተጠቂሳ ኣላ ብዛዕባ 10 ትእዛዛት ኣብ ዘፀኣት መበል 20 ምዕራፍ ኣብ እንደገና ዘዳግም ከዓ ሓምሻይ ምዕራፍ እውን እቲ 10 ትእዛዛት ተደጋጊሙ ኣሎ ሕጂ ኣብ ክልቲኡ ተጠቂሳ ኣላ ኣብ ዘፀኣት 20 ቁፅሪ 11 መዓልቲ ሰንበት ተጠቂሳ ኣላ ዘክርዋ ኣኽብርዋ ባርኽዋ ኢሉ እግዚኣብሔር ኣምላኽ ተዛሪብሎ እንደገና እውን ኣብ ዘዳግም ምዕራፍ 5 ቁፅሪ 11 ደጊሞ ኣሎ ስለዚ ሰንበት ዓባይ በዓል ከም ምዃና ርዱ እዩ መሰረት ቃል ኣምላኽ ብመሰረት ቃል ኣምላኽ መታ ንብዙሕ ክሳይ ግዜ ከይወስድ እንደገና ናብታ ካልኣይቲ በዓል ክኸይድ ደሊ ፋስጋ ፓስ ኦቨር እንግሊዝኛ ፋስጋ እውን ኣብዛ ዘለዋውያን ብበል 23 ምዕራፍ ካብ ቁፅሪ 4 ክሳብ 5 ተጠቂሳኣላ ስለዚ ፋስጋ ሕጂ እውን ዓብ በዓል ንኣይሁ ጥራይ ዘይኮነሲ ኣብቲ ግዜ ብሉይ ንኣናኒ ክርስትያናት እውን ሕጂ ዓብ በዓል ክንሪኦ ኢና ዓብ በዓል ዘለና ኩነታት እውን ንኡ ዘዘክረና ማለት እዩ ናይ ፈረንጂ ሕማማት ሓሊፉ ዝሓለፈ ሰሙን ትንሳኤውን ትማል ሰንበት ሓሊፉ ብናይ ናሃና ብናይ ገዝ ካለንደር ብናይ ናሃና ሓበሻ ግን እዚ ሰሙን እዚ ናይ ሕማማት ሰሙን እዩ ትንሳኤ ከዓኒ ዝመፅ ዘሎ ሰንበት ክኸውን እዩ ማለት እዩ ስለዚ ኣብቲ ህዋው ናይ ፋሲካ ከም ዘሎና ኢና ንርኢ ዘለና ሞ ፋሲካ ዓባይ በዓል ክንሪኦ ኢና ዳሕራይ እውን ማቃ ክንዛረበሉ ንኽእል ኢና እንደገና ሳልሰይቲ በዓል በዓል ቅጫ በዓል ቅጫ ኣብኡ ዘለዋውያን ሕጂ እውን ብበል 23 ምዕራፍ ካብ ቁፅሪ 6 ክሳብ 8 ተገሊፅልና ኣሎ በዓል ቅጫ ሕጂ እንታይ እዩ ኣብቲ እቲ በዓላት 7 ድዩ 6 ድዩ ካብኡ በዝሕ ድዩ ኢለ ዘንቀልኩ ዓንተ ወይ ሕቶ ሕጂ ብዙሕ ግዜ በዓል ቅጫ ምስ ፋሲካ ይተሓሓዝ እዩ ፋሲካ ይተሓሓዝ እዩ ኣብቲ መንቀሊኡ እንተዳርኢና ባቃኖ ደቂ እስራኤል ካብ ግብፂ ክወፅእ ከሎ ካብ ባርነት ክወፅ ከሎ እንዲዩ እግዚኣብሔር ኣምላኽ እዚ ነገራት ዝሂቦም ቲፋሲካ እውን ቲበዓል ቅጫ እውን ምስኡ ዝተሓሓዝ እዩ ስለዚ ገሊኣቶም ጭፍሊ ኣቢሎም ከም ሓንቲ በዓል ክገብሮ ክበሉ እዮም ቲፋሲካን ቲበዓል ቅጫን ኣነ ግን ኣብዚ ከምቲ ዘለዋውያን ባቃ ገይርዎ ዘሎ በዓል ፋሲካ ንበይኑ ቲበዓል ቅጫ ከዓ ንበይኑ ገይረ ከም ክልተ በዓላት ገይረ ባቃ ሳይ ዝገልፆ ዘሎ ከምቲ መፅሓፍ ቅዱስ ሓቢርዎ ዘሎ ምክንያቱ እቲ ፋሲካ ብድሮ ይብለና ብድሮ እቲ ገንሸል ዝሕረድ ነይሩ ተሓሪዱ መጀመርያም ደቂ እስራኤል ካብ ግብፂ ክወፅ ከለዉ ስለዚ ካብ ግብፂ ክወፅ ከለዉ እንታይ እዩ እግዚኣብሄር ንግብፂ ክቐፅዓ ስለዝደለየ በኽሮም በኽሮ ነብሲ ወከብ ቤተሰብ ክቐፅዕ እግዚኣብሄር ወሲኑ ደቂ እስራኤል ግና ካብዚ
መጻዕት እዚ ሐራ ኾኑ እቋድአ ካፕትባርነት ወጺኦም ናብቲ እግዚአብሔር አምላክ ዘዳለወሎም ናይ ተስፋ ምድሪ ክኸዱ ንኽብሪ እግዚአብሔር አምላክ ካከነብሩ ከድሕኖም ምስደለየ እንታይ ኢልዎ ገንሸል ሓሪዶም ነቲ ደም ናይቲ ገንሸል ኣብቲ ልዳት ናይ ገዝኦም ክገብርኹም ዘለዎም እግዚአብሔር አምላኽ ነጊርዎም ዘፀዓተ 12 ኣቃሳይ እዚ ዝገልፀልና ስለዚ እቲ መልኣኽ ሞት ናብ ኩላ ግብፂ ናንወሰከ ቤት ክኸይድ ከሎ ነተን ደም ናይ ገንሸል ዝነበረን ኣባይቲ ሓሊፍወን ድሒነን ማለት እዩ ካብ ሞት ስለዚ ዓብ በዓልኩም ምዃኑ በዚ ንርኢ እቲ በዓል እቲ ፋሲካ እቲ በዓል ቅጫ ልክዕ ምስኡ ተተሓሓዘ እዩ ግን ፍልይ ዝበለ መልክዕ ከዓ ኣለዎ እቲ ፋሲካ በቲ ድሮ ሓንሳቢ ዝኸውን እቲ ገንሸል ዝሕረድ እቲ ቤተሰብ እውን ካብኡ ዝሳተፍ እቲ በዓል ቅጫ ግና ንምሉእ ሰሙን ዝካየድ ከም ምዃኑ እቲ ፅሑፍ ይሕብረና ኣሎ ሕጂ እዚ እንታይ እዩ ዘርእየና ደቂ እስራኤል ካብ ባርነት ናይ ግብፂ ክወፁ ከለዉ ብታህዋኽ ስለዝወፁ እቲ ንቕጫ ዝጥቀምሉ ብሑቕ ክሳብ ዝበኩዕ ክፅበዩ ኣይከኣሉን ስለዚ ከይበኩዖ ከሎ ኣቃሳይ ሒዞሞ ገይሮም እቲ ብሑቕ ከምኡ ገይሮም ከዓ ተጠቂሚሉ እውን ኣብቲ መገዱም ተጠቂሞምሉ ኣቃሳይ ማለት እዩ ስለዚ እቲ ፋሲካን በዓል ቅጫን ብከምዚ ይፈላለዩ ምትእስሳር ኣለዎ ግን ከዓ ከምዝኣመሰል ፍለል ኣለዎ ክንብል ንኽእል ኢና ሰለስተ በዓላት ጠቂሰ ኣለኹ ሰንበት ፋሲካ በዓል ቅጫ እንደገና እታ ረብዓይቲ በዓል ቀዳማይ ዓፂት ክንብሎ ንኽእል ኢና ቀዳማይ ዓፂት ወይ ከዓኒ በኹራት ክንብሎ ንኽእል ኢና እዚ ቀዳማይ ዓፂድ እዚ ከዓ እንታይ እዩ ቀውዒ ክጅምሩ ከለዉ ክዓፅ ክጅምሩ ከለዉ እቲ ናይ መጀመርያ እቲ ናይ መጀመርያ እንዳእቲ እዚ ብኢትካ ብኢትካ ትሕዞ እንዳእቲ ማለት እዩ ናይ መጀመርያ እንዳእቲ ንእግዚኣብሔር ኣምላኽ ከም መስዋእቲ ገይሮም ከቕርብዎ ከም ዘለዎም ዝገልፅ መምርሒ ካል ኣምላኽ እዩ እዚ ቀዳማይ ዓፂድ ዝብል ስለዚ ኣብ ዘለዋውያን 23 ካብ 9 ክሳብ 14 ተገሊፅና ኣሎ እንደገና እውን ብሰፊሑ ኣብ ዘዳግም ምዕራፍ 2 ይቕሬታ ኣብ ዘዳግም ምዕራፍ 26 ዘዳግም 26 ካብ ቁፅሪ 2 ክሳብ 11 ብሰፊሑ ተገሊፅልና ኣሎ እዚ ምትእስሳር ምስ ናይ ክሳይ ዘሎ ዳሕራይ እውን ክነልዕሎ ንኽእል ኢና ቤተክርስትያን ምስ ክርስትያናዊ እምነት ብምንታይ ተሓሓዝ ምናልባት ዳሕራይ እውን ክነልዕሎ ንኽእል ኢና ግን ብዙሕ ምትእስሳር ከም ዘለዎ ድሮ እቲ ኣጋላልፃ ናይቲ ቓል ኣምላኽ ዋቃ የተንበሃልና ኣሎ ስለዚ ሓምሸይቲ በዓል በዓል ሰሙናት እዚ ኦፍ ዊክስ ወይ ከዓኒ በዓል ሓምሳ በዓል ሓምሳ ካልእ መፀዊዒ ናይ ዝበዓል እዚ እዩ ኣብ ዘለዋውያን 23 ካብ ቁፅሪ 15 ክሳብ 22 ተገሊፁልና ኣሎ እቲ በዓል ሰሙናት ወይ ከዓ በዓል ሓምሳ ዝብል ተፈላለየ መፀዊዒ እንታይ እዩ ሓደ ኮይኑ ዝተፈላለየ መፀዊዒ እንታይ እዩ እቲ ድሕሪ 7 ሰሙን ስለ ዝብል እዩ ድሕሪ 7 ሰናብቲ ስለዚ 7 ብ7 ኣርቢሕካ 49 እዩ ዝመፅእ ግን ብፅቢሒቱ ኢሉ ዛረብ ስለ ዘሎ እቲ በዓል ሓምሳ ክብል ከሎ ሓንቲ መዓልቲ ወሲካ ሓምሳ መዓልቲ ይኸውን ኣሎ ማለት እዩ ስለዚ እዚ ፔንቲኮስት ፔንቲኮስት ወይ ከዓ ፊስት ኦፍ ዊክስ ዋቃሳይ ብእንግሊዝኛ ክንገልፆ ንኽእል ኢና እዚ እቲ በዓል ዳስ ሓምሻይ በዓል ምዃኑ ማለት እዩ እንደገና በዓል ቃና መለኸት ዝንፍሓሉ በዓል ከዓ ኣሎ እዚ ናይ ሓድሽ ዓመት ኣዋጅ እዩ ሓድሽ ዓመት ክጅምሩ ከለዉ ጥሩምባ መለኸት ይንፋሕ ማለት እዩ ሓድሽ ዓመት ኣትዩ ንምንባል ማለት እዩ ስለዚ ብኡ ምክንያት ከዓኒ ቃና መለኸት በዓል ቃና መለኸት ተባሂሉ ይፅዋዕ ኣብ ዘለዋውያን 23 ካብ 23 ክሳብ 25 ተገሊፁልና ኣሎ ሓድሻይ በዓል በዓል ዕርቂ በዓል ዕርቂ ደይ ኦፍ ኣቶንመንት በዓል ዕርቂ ዘለዋውያን 26 ካብ 30 ዘለዋውያን 23 ካብ 26 ክሳብ 32 ተገሊፁልና ኣሎ ኣብኡ እውን ኣብ ዘለዋውያን መበል 16 ምዕራፍ ካብ ቁፅሪ 29 ክሳብ 34 እውን ተገሊፁ ኣሎ እዚ በዓል ዕርቂ ወይ ከዓ ደይ ኦፍ ኣቶንመንት ተባሂሉ ዝጥቀስ በዓል
መጨረሻ ሻባዓይቲ በዓል በዓልዳስ በዓልዳስ እዝኻኒ እቲ ፊስት ኦፍ ታበርናክልስ ዝበሃል በዓል ማለት እዩ። ኣብዚ ዘለዋውያን 23 ካብ 33 ክሳብ 43 ተገሊጹልና ኣሎ። ሕጂ ነዚ በዓላት እዚ ምዘርዘረት ዘለዋውያን 23 ኣብታ መበል 44 ጠቕሲ እዛ ዘሚት እያ ማለት እዩ። በእሰሪት ናይዚ ኣብዚ ተዘርዚሩ ዘሎ 7 በዓላት ከምዚ ዝረአናዮ ጌራ እዛ መበል 44 ጥቕሲ ተነጊራትና ኣላ። ከምዚ ትብል ዘለዋውያን 23:44 ሙሴ ድማ ብዛዕባ እተን ሙድባት በዓላት እግዚኣብሔር ንደቂ እስራኤል ተዛረቦም። እግዚኣብሔር ዝተመስገነ ይኹን። ስለዚ ሙሴ ድማ ብዛዕባ እተን ሙድባት በዓላት እግዚኣብሔር ንደቂ እስራኤል ተዛረቦም። ሕጂ ሓወይ ፓስተር ዳንኤል ቅድም ኣቢሉ ናይ እግዚኣብሔር በዓላት ከም ምዃኑ ጠቂሱ ነይሩ። ሕጂ ትፅሑፉን ክጅምር ከሎ ዘለዋውያን 23 ናይ እግዚኣብሔር በዓላት ከም ምዃኑ ፀቂጡ ተዛሪቡሉ ኣሎ። ምክንያቱ ኣብቲ ቁፅሪ 2 ዘለዋውያን 23:2 እንታይ ይብል? ንደቂ እስራኤል ተዛረቦም በሎም ከዓ ንቅዱስ ኣኼባታት እትእውጅለን በዓላት እግዚኣብሔር ይን በዓላት እግዚኣብሔር እዚኣተን በዓላት ናተይ እየን። እግዚኣብሔር ተመስገነ ይኹን። እግዚኣብሔር ይኹም ዝብል ዘሎ እዚኣተን በዓላት ናተይ እየን። ስለዚ እዘን ጠቂስናየን ዘለና 7 በዓላት መፅሓፍ ቅዱሳዊ በዓላት ኣብ ዝብል ከምዝኣመሰለ መብርሂ ካብቲ ቃል ኣምላኽ እቲ መሰረትና ዝኾነ ቃል ኣምላኽ ብከምዝኣመሰለ መገዲ ተዋሂቡና ኣሎ። ምናልባት ዳሕራይ ንልዕሎ ንኸውን ምናልባት ኣብቲ ህቶታት እናቐፀልና ክንከይድ ኩለና። ግን ካብዚ በዓላት እዚ ኣብ ሓድሽ ኪዳን እውን ምስ ጎይታናን መድሓናን የሱስ ክርስቶስ ምስቲ ምምፅኡን ምስቲ ኣገልግሎቱን ምስቲ ኣብ መስቀል ናይ ቀራንዮ ዝገበሮ ቤዛነትን ምስቲ ትንሳኤኡን ኩሉ ዝተኣሳሰር ከም ምዃኑ እዚ በዓላት እዚ ኢና ንርኢ ዘለና። መብዛሕትኡ ምስ ናይ ጎይታና የሱስ ክርስቶስ በዓላት ምስቲ ዝገበሮ ስራሕ ናይ ምድሓን ናይ ቤዛነት ይተኣሳሰር እዩ። ንኣብነት ብዛዕባ ፋሲካ ንድሕር ተዛሪብና እዚ ሞ እቲ ቃል ኣምላኽ እንታይ ኢልዎ ኣለዋ ቃኖ ሓጢኣት ዓለም ዘርሕቕ ገንሸል ኣምላኽ ኢሉ ዮሃንስ ተዛሪብሉ ኣሎ። እግዚኣብሔር ተመስገን ይኹን። ዮሃንስ 1:29 ከምኡውን ኣብ መልእኽቲ ቆሮንጦስ ተደኣ ከይድና ቀዳመይቲ ቆሮንጦስ ምዕራፍ 5 ተደኣ ተመልኪትና ገንሸል ፋሲጋና ማለት ክርስቶስ ተሰዊኡ እዩ ዝብል ቃል ነንብብ ኣለና። ስለዚ ምስቲ ናይ ጎይታ ናይ የሱስ ክርስቶስ ቤዛነት ምትእስሳር ከም ዘለዎ ዝበዓል ፋሲካ ኣብዚ ተነፂሩልና ኣሎ። ኣብቲ ካልእ በዓላት እውን እንተኸድና ንምሳሌ ብዛዕባ ቀዳማይ ዓፂድ ወይ ከዓ ብዛዕባ በኩራት ተዛሪብና እዚ እውን ምስ ትንሳኤ ጎይታናን መድሓናን የሱስ ክርስቶስ ዝተኣሳሰር ከም ምዃኑ ተገሊፁልና ኣሎ። ኣብ ቀዳማይ ቆሮንጦስ 15:23 ከምኡውን ሮሜ ምዕራፍ 8 ቁፅሪ 29 እንተዳ ኣንቢብና ጎይታና የሱስ ክርስቶስ በኹሪ ናይ ትንሳኤ በኹሪ ናይ ሙታት ኮይኑ ተንሲኡ ከም ዝተንስአ ይዛረብ ኣሎ። ስለዚ እቲ ጀምሬ ኦኬ። ስለዚ ብዛዕባ እቲ ቀዳማይ ዓፂድ ምስቲ ትንሳኤ ናይ ጎይታና የሱስ ክርስቶስ ምትእሳር ከም ዘለዎ ኣቐዲሜ ኣተንብሄ ነይረ። ብዛዕባ በዓል ዕርቂ ደይ ኦፍ ኣቶንመንት ክንዛረብ ከሎና እዚ ከዓ እንደገና ኣዝዩ ምስቲ ቤዛነት ናይ ጎይታናን መድሓናን የሱስ ክርስቶስ ምትእስሳር ከም ዘለዎ ኢና ንርኢ ካብ መፅሓፍ ቅዱስና። ንምሳሌ ኣብ ዕብራውያን 11:9 ዕብራውያን 9 ካብ 11 ክሳብ 15 እንተዳ ኣንቢብና ብዛዕባ እቲ ቤዛነት ናይ ጎይታና የሱስ ክርስቶስ ተጠቂሱልና ኣሎ። ንመታን ክንፀረልና ምንባቡ ፅቡቅ ይመስለኒ። ኣብታ መዓልቲ ዕርቂ እቶም ደቂ እስራኤል
بصوم بصلوت غزار سم اواريدوم ابكن مغزيابهر زقربلون زناس حلون بقى وانات كم زنبر يتقال املاح زغلصلنا كمتي اب زلواويان 23 كاب 26 كساب 30 كلتن كم هنا معرف 16 زلواويان زتقسنايو سلازي ايتي لقخهانات ايتي زبيجو زدحن دمسوات حجو اب عامت حنسابي ابتا بيت مقدس ابتا قدس قدسان زاتو نيرو سلازي نغزار سخونه نت حزبي كتعرق بزي زمزي ابتا قدس قدسان اياتو نيرو حجي مسكويتانا يس كرسوس كن تحزو خلو ابراويان كم تعقديم زبلكو ابراويان معراف تشعاته كقصري 11 كساب 15 تدا تملكيتنا بقى تاخم يغير يتحزو خمز لو تقال املاح ير اناي ابراويان شعاته 11 كريستوس غنا نايتزم سناي نغر لقخانات كوينو مسمصه بتي بلوصن فصومن بيد زيت غبره مالت كابزي فطرت زي زيكونه دنكوان بدم دبيلاتاتن مراخوتن زيكونس بدم رؤسو نايزر عالم ملحان رخيبو حدا غزي نابت مقدس اتو يبلنا قال الله اغيابير تمسكنا يكون سلازي دم دبيلاتاتن اروحن حاموخستي ارحن ابتم زرخصو تنسيغو نمصراي سغا زقدس كاب كونه دم كريستوس بنايزر عالم منفس غيرو رؤسو بزي صياف ناملخ زغربه قدا نسخاتكم هياوان نهياو املاح كتغلغلو كندي ازيو نحلناكم كاموت جبري زين صويلو اب ابراهيم معرف شدشه تتملكتناون بملكع ملكه صدق غيتانا يس كريستوس لي كخاناتنا خو مخان مسغلصه بدمنا يغزار اسو نابتا سماويت مقدس كم زاتوي نحنا خا بوو مئتاو نابتا سماويت مقدس كم زلنا نابلونا نا املاح مئتاو كم زلنا غليص والله سلازي ايتي بعال بعال معالت اركن بلا زلنا مستي بيزانت نايغويتانا يس كريستوس غرم زخونه متسسار زلو خو مخانو مصحف قدوس بغلوص مغدي يردانا الله سلازي دارغاتو معالاسي مبزاتو مسغويتانا يس كريستوسن اغلغلوتن بيزانتون متسسار كم زلو يزر ينا زلو يا تيغو امبي غليص خانا اش باسر ايتو سخو الله ابسي زحقا زو سخو يا بالليل مغنياتو بعام يقليص امو سلا زلو بروفيسور حدا خلتا كن كم زبلوا حدا نغر منصاف اتي نابنتا بعل سنبت ايود سي ابتا معلتتي ا غغبرو زغبوم حقي تندي فلومي 39 حقاقات الله ما بقو زوم 39 اب 39 مدبات يوم تفليوم ابتا سنبت طراي شحن حموش شميئتن اسران حدن حقاقات الله معل سنبت سلاز كيقبرو الله اجيس سنبت امزا بروفيسر تقسوا عرفت سلاز غنت انك عارفو انت داخينو بسراح بقبري عارفو خمز الله سلازا بسنبت حدا شحن حموش شميتن عسران حدن حقاقات الله ابتا معل سنبت راينا نزار بزلنا حجي نابنت محراس ديو مزرع معصاد مبوقات مأكابن داتي منفاي اتاناي مود داتا مسمار وكوا دي مسمار متحان ملواس مبعات مسنكات ممرات ممكاز بقع مصعداو ماكيا مقلام قلم مصفاي ناب علاميت ماكينا فتلي خصك عيت خلني خا كمزا مساله دقات نغرات ابتا معلت سنبت الله جي تقبل له زلو كن ويتانا يسوس كريستوس دغاغي مو زقاوموز نبره اقدم ابيلون بروفيسور انتايلوم زوم بعلات زياتهم ابتي ناي حق ناي موسيس بحالو حموش سمصحف تاب كمي دلو تورا بحالو ابرايس ويكا بنتاتوك ايلوم دسميوم زوم سيبتاجنت بحالو ترغامي زسبعه اب اتوم سلنرقبهم اتوم
አብ አቶም ዘለው ታልሙድ ባህል ግን ካል መጽሐፍ አለው ታልሙድ ባህል አዚው ናአይሁዳውያን ከባህሊ ገሮም ቆጥሮ መጽሐፍ ስለዘለው አብዚ መጽሐፍ እዚ እትረቅቅቱ ዝኾነ ነገራት ከይተረፈ ንኽግበር ከምዘይግብኦ ዝፅሓፍዎ ከምዚ ንእንስሳ ምፍታሕ ድዩ ዝሓመመ ምፍዋስ ወይታ ከዓ ነቲ ሕጊ ክፍፅም ስለዝመፀ ነቶም ኣብ ታልሙድ ተፃሒፎም ዝነበሩ እዞም ታልሙድ ከዓ እቶም ሊቃውንቶም ዝፅሓፍዎም ዝነበረ እዩ ወይታ ብስዕሮ ዝነበረ ምክንያቱ ናብ ማርቆስ መዕራፍ 7:13 ምእንቲ ትስራዕኹምዎ ስርዓት ሲ ክብል እንከሎ ጎይታ ኣብ ታልሙድ ኣብቶም ትራዲሽን ዝበሃሉ ኣብትናታቶም ኣብቶም ሊቃውንቶም ዝፅሓፍዎ ደኣ እምበር ኣብቲ እግዚኣብሄር መጀመርያ ኣብ መዓል ሰንበት ክግበር ዝግብኦን ክግበር ዘይግብኦ ነገር ኣብኡ ስለዝፈፀሙን ስለዘይፈፀሙን ኣይኮነን ማለት እዩ። ስለዚ ንኩለን ናይ መዓል ሰንበት ትፍፅምዎን ኣለኻ ብዝብል ምንባሩ ነዘን ናብ ታልሙድ ዝተፃሓፈን ምዃኑ ንሱ ክንፈልጥ ክንክእል ኣለና። ብተወሳኺ ምስታ ፅብቕቲ ደንፀፍዋ እቲ ሰንበት እቲ መበቆሉ ናይ እግዚኣብሔር ዕረፍቲ እዩ። ኣምላኽ ካብ ዝፈጠሮ ዘበለ ኩሉ ስለዝዕረፎ ኣብ ሻድሻይ መዓልቲ እግዚኣብሔር ነቲ ፍጥረት ኩሉ ምስ ወዲ ኣብ ሻባዓይ መዓልቲ ስለዝዕረፈ በዚ መንገዲ እዚዩ እግዚኣብሔር ዓሪፉ ኣምላኽ ዓሪፉ ክንብልን ከለና መዓልቲ ሰንበት ካብ መዓልቲ ዕረፍቲ እዩ እንተደኣ ኢልና ሲ እግዚኣብሔር ኩሉ ዝኽእል ኣምላኽ ደረተ ኣልቦ ዝኾነ ጎይታ ደኺሙ ማለት ኣይኮነን ጎይታ ብሓይሉ ሰነፍ ኣይኮነን እቲ ኩሉ ዝኽእል እቲ ሰማይን ምድርን ፀሩ ዘሎ እቲን ሰማይን ምድርን ባሕርን ቀላያትን በዓሉን ብስልጣኑን ዘምፀአ ኣምላኽ ከም ወዲ ሰብ ሓደ ድሩት ኮይኑ ደኺሙ ዓሪፉ ክትብሎ ኣይግባኣን እዩ። እንተኾነ ግን ንዓና ንሰባት ክምህረና ዝደለየ ነገር እዩ እሞ እታ ግብሪ ኣብ ሰንበት ዘላ እታ ምድሓን ብግብሮም ደይኮነ እታ ዕረፍቲ ብግብሮም ደይኮነ ኣብ ክርስቶስ የሱስ ጥራይ ብምምፃእ ንዕኡ ንሱ ዕረፍቶም ምዃኑ ንክምህሮም ኢሉ ከም ዝኾነ ተፈፃምነቱ ኣብ ክርስቶስ የሱስ መኒኻ እያሱ ንክዕርፎም ኣምፅእዎም እዩ ኣብታ ፀባን ማዕርን ተውሕዝ ዓዲ እንተኾነ ግን ብእያሱ እውን ዕረፍቲ ይረኸቡን ብሙሴውን ክዕርፎም መፅኡ ሃዋርያ መን እዩ ናይ ዕብራውያን ፀሓፍ እውን ክዝርዝር እንከሎ ካብ መላእኽቲ የሱስ ክርስቶስ ከምዝዓቢ ካብቶም ክዕርፍዎም ኣቐዲሞም ዝመፁ ከዓ የሱስ ክርስቶስ ከምዝዓቢ ስለዚ ካብ ጌርኩም ዶይኮነ ሕጂ ኣብዚ የሱስ ክርስቶስ ዝተሪፋትኩም ዘላ ሓንቲ ሰንበት ንስ ከዓ የሱስ ክርስቶስ ዕረፍቲ ኮይኑ እሞ ናብኡ ተመለሱ ንምባል እዩ እዞም በዓላ እዚኣቶም ኣብ ክርስቶስ ከም ተፈፀሙ በዛ መንገዲ እዚኣ ንእሽተይ ክንርኢ ስለዝደለኹ እየ። ኣብቲ ናይ ትፋሲካ ከዓ ምሕላፍ እዩ ወይታ የሱስ ክርስቶስ ኣብ ክንዳና ኩሉ ሂወት ሂቡ መተካእታና ኮይኑ ክርስቶስ ስለዝሓለፈልና ናይ እግዚኣብሔር ቁጣዓ ዘህድእ ወዲ ኣምላኽ ስለተረኽበ ንሕና ብደም የሱስ ክርስቶስ ጥራይ ኣብ ህልውና ኣምላኽ ምስ ኣምላኽ ተበቲኹና ዝነበረ ዝምድናታት ሕጂ ብደም የሱስ ክርስቶስ ነቲ ዝምድናቲ ከነውሕስ ከም ንኽእል እቲ ኣብ መስቀል እንከሎ ጎይታ ዝተተርተረ ካብ ላዕሊ ስጋ ብታሕቲ መጋረጃ ናይ ቅዱስ ቅዱሳን ዝዓፁ ዝነበረ ቅዱስ ቅዱሳንን ብናይ ጎይታ ናይ ስጉኡ ምቅዳድ ናይ ስጉኡ ምትርባዕ ከም ተቐደ ንሕና እውን ኣብ ቦ ዘእቱ ደም የሱስ ክርስቶስ ከም ዝረኸብና ንዕኡን ንምምራሕ እቲ በዓል ቅጫ እውን ከም ምልክት እንወስዶ ዘይበኩዖ ቅጫ ዝበልዕሉ እዮም ዘይበኩዖ ቅጫ ንክበልዑ ካብቲ ሓደ ዝገበሮም ተብተቢልካ ነቲ ናይ እግዚኣብሄር ዕዮ ምእንቲ ክዕየ ተብተብ ብምባል ካብ ግብፅን ምምፃእ ዝገበርዎ እዩ። ፕላስ እቲ ሓምሊ ኣብቲ እዋንቲ ዝበልዕዎ ዝነበሩ ዝመፀፀ ከዓ እቲ ናብ ግብፂ ዝነበርዎም ምረት እቲ ብሕሰም ዝሓለፍዎ ምእንቲ ንክዝክሩ ኢሉ እግዚኣብሄር ከም ዝገበሮ እቲ ማይ ብሑቅ ግን ኣብነት መፂፅ ኣብነት ሓጢኣት ምዃኑ ማይ ብሑቅ ከም ኣብቲ ትግርኛ ናቅርብተይ ምስቲ ኣብ ዓድናን ኣብ ባህልናን ዝለመድናዮ ተቓል ፍልይ ትብል እያ ለቢቶ እንብሎ ዩ እቲ ማይ ብሑቅ ማይ ብሑቅ ኢላያ ናብ መፅሓፍ ቅዱስ ጠቂሳ ዘላ ንሱ ኣብነት ናይ ሓጢኣትን ኣብነት ናይ መፂፅን ነገር ስለዝኾነ ኣቐዲሞም ናብቲ ኣብ ቅድሚኦም ዘሎ በዓል ፋሲካ ኮነ ካልኦት በዓላት ቅጫ
ኣብኡ ኸብዕሉ እንተደኣ ኮይኖም ነቲ ናብ ገዝኦም ዘሎ መፂኢ ዝኾነ ነገር ንኣምላኽ ዘይኽብር ነገር ዝምድንኦም ምስ እግዚኣብሄርን ምስ ሰባትን ዘለዎ ዝምድና ከስተኻኽሉ ከምዝ ገበረ ነዚ በዓል ቅጫ ወይታ ኣምፅኡሎም እቲ በዓል ብኹራት ከዓ ግሩም ገይሮም ኣብርሂምልናዮም ፕሮፌሰር ንሱ ከዓ እዚኣቶም ኣብቲ ናይ መጀመርያ ናይ ዓፂድ ግዜ ኣብ ቅሚ ኣምላኽ በቲ ንሱ ዝገበረሎም ምክንያቱ ኣብ ኣምላኽ ተደጊፎም እዮም ቀረቦም ዘዳልወሎም እግዚኣብሄር እኽለማዮም ዘዳልወሎም ኣምላኽ ስለዝኾነ በዚ መንገዲ እዚ ንእግዚኣብሄር ኣምላኽ ከመስግንዎ ይመፁ ማለት እዩ ኣብ ቅሚ ኣምላኽ ክቐርቡ እንከሎ ናብዚ እዋን እዚ እንዳኣቲ ሸዊት ናይቲ ናይ መጀመርያ እኽሎም ሒዞም ዓፂድ ሒዞም እዮም ኣብቲ ካህን ዝመፁ ማለት እዩ ስለዚ ከምኡ ክገብሩ እንከለዉ ንእግዚኣብሄር ኣፍልጦ ይሂብዎ ማለት እዩ ኣምላኽና እኽለማይ ዝኾነ ቀረብ ኩሉ ስለ ዘዳልኸልና ነመስግነካ ኢሎም ነታ ምድሪ ንተስፋ ዝሃቦም እግዚኣብሄር ኣብኣኻ ከም ዝባረኾም ንምፍላጥ ኣብ ቅሚ እግዚኣብሄር ዝቐርቡሉ እዮም እዚ ከዓ ልክዕ እቲ ተመሳሳልነቱ ከዓ እቲ ናይ ቀዳማይ ሸዊት ናይ ጎይታናን መድሓይናን የሱስ ክርስቶስ ትንሳኤ ኣብነት እዩ ማለት እዩ ጎይታና እቲ ናይ መጀመርያ ሸዊት ኮይኑ ትንሳኤ ስጋ ለቢሱ ዝተስአ እዩ ኣብ መቃብር ጎይታ ሓደ ነገር ጥራይ ተሪፉ ዝተረፈ ከዓ እቲ መግነዝ ተዘይኮይኑ ዝተረኽበ ስጋ ኣይነበረን እቲ ስጋ ናይ የሱስ ክርስቶስ ዝኸበረ ስጋ ለቢሱ ዝወዲ ኣምላኽ እዚ ናይ መጀመርያ ሸዊት ንሱ ኮይኑ ምሕላፉ ንሕና ከዓ ስዒብና ትንሳኤ ስጋ ኣመንቲ ከም ዘሎ ክንትስእን ከለና ረቀቕቲ መንፈስ ወይ ከዓ ነብሱ ኮይንና ዘይኮንና ንትስእ ስጋና ከምዚ ትስእ ንምሕባር እዩ ስለዚ የሱስ ክርስቶስ እቲ ናይ መጀመርያ ቀዳማይ ሸዊት ፋሲካናይ ማለት እዩ ብድሕሪ እዩ እቲ በዓል ሓምሳ ወይ ከዓ በዓለ ሰሙናት ኢሎም ዝገለፅዎ ፕሮፌሰር እዚ ከዓ እቲኣ ናብ ቀዳመይቲ ክትከውን እንከላ እዛ ዝጠቐስናያ በዓል ዓፂድ ወይ ከዓ በዓል ብኹራት እዚኣ ከዓ ናብታ ናይ መወዳእታ ኣብ ግዜ ዓፂዶም ኣብ ቅሚ ኣምላኽ ዘቕርቡላ ማለት እዩ ናይ ሓምሳ መዓልቲያ ማለት እዩ እዚ ኣብ ቅሚ እግዚኣብሄር ስለተዝሃቦም ዓፂድ ንኣምላኽ ዘመስግኑሉ እዩ እግዚኣብሄር ከዓ ናብዚ እቲ ዝድግፍ ከዓ ሕጂ ከም ድልእኽ ኣብቲ መወዳእታ እቲ ተስፋ እግዚኣብሄር ኣምላክ ከም ዝፈፀሞ ሞ ሕጂ ከዓ መንፈስ ቅዱስ እግዚኣብሄር ከም ዝልእኽ ክልእኽ እንከሎ ካብኣቶም ከም ዝሓድር ንዕኡ ኣብነት ጌርና ክንሪኦ ንኽእል ኢና እታ ትቕፅል ከዓ በዓለ መለኸት ወይ ከዓ ቃና መለኸት እዩ ኣብዚ እዋን እዚ እቲ ህዝቢ ብምሉኡ ነቲ መቸም ሂወት ናይ እስራኤል ኣብ ሕርሻ ዝተተሓዘ ስለ ዝኾነ ኩለን እተን በዓላት ከዓ ኣብኡታት እየን ዝውዕላ ማለት እዩ ስለዚ ኣብዚ እውን ኣብቲ ዝተቐደሰ ቦታኦም ቀሪቦም ኣብ ቅሚ እግዚኣብሄር ቀሪቦም ብዛዕባ እቲ ኣምላኽ ዝሃቦም መዓልቲ ዕርቂ ብዛዕባ እቲ እግዚኣብሄር ዝሃቦም ኩሉ ሰናይ ነገር እንደገና ብዛዕባ ኣብዚኣ ግን ብዛዕባ እቲ ዝመፅእ ጎይታ የሱስ ክርስቶስ ከም ዝመፅእ ንምሕባር ዘብዕልዋ በዓል እያ እቲ ካልእቲ በዓል ዕርቂ እዩ እዚ በዓል ዕርቂ እዚ ደይ ኦፍ ኣቶንመንት እንብሎ እቲ ካህን ኣብ ቅሚ ክልተ ደዓውል ቀሪቡ ኣብ ቅሚ እቲ ሊቀ ካህን ቀሪቦም እቶም ህዝቢ ሓጢኣቶም ዝናስሕሉ ዘለዎም ዘበለ ርስሓትን ዕያግን ካብ ኣምላኽ ንኸይኣቱ መኸላእታ ዝኾኖም ዘበለ ኩሉ ኣብ ቅሚ እግዚኣብሄር ዝቐርቡሉ እዮም እስራኤል ብምልእታ ከም ሃገር ኣብ ቅሚ ኣምላኽ ናይ ንስሓ መዓልቲ ሃልይዋ እቲ ሓጢኣቶም ከይተረፈ ናብቲ ባሕሪ ከይዶም እንዳነገፉ ኣብ ቅሚ እግዚኣብሄር ዝቐርቡሉ እዮም ማለት እዩ እታ ናይ መወዳእታ ከዓ እቲ በዓል ዳስ እዩ እዚ መዓልቲ ዕርቂ ክበሃል እንከሎ ምስኡ ከምቲ ናብ መዓልቲ ፋሲካ እቲ ደም እቲ ገንሸል ከምቲ ሓርደ ደሙ ተሓሪዱ ከዓኒ ካብ ሞት ከም ዘናገፎም እዚ መዓልቲ ዕርቂ ከዓ ጎይታ ናይ የሱስ ክርስቶስ ምስ ኣምላኽ ዝነበረ ፅልኢ ንሱ ኣብ ሰላም ከም ዘምፅኦ ሰላምና ከም ዝኾነ ንምንጋር እዩ እዚ መዓልቲ በዓል ዳስ ከዓ እቲ ናይ መወዳእታ ብዛዕባ ምምፃእ ጎይታ ናይ የሱስ ክርስቶስ እነውዕለሉ
እቲ ዳግማይ መንጻቲ ማለት እዩ ፕሮፌሰር ጻቢቆም ስለ ዘገለጹዎ ወይ ቅልጥፍ ቅልጥፍ ኢለትን ክፍትን ክፋቢለ ዮም ምድጋም ብዙሕ ከይከውን ኢለ እሞ ከምዚ ክንብል ንኽእል ኢና ተባረኺ ቴንክዩ ፓስተር ዋው ብጣዕሚ ደስ ዘብል ሃብታም ተኸታተልቲ መደብና ነዚ እንዳሰምዕኹም ብዙሕ ከም ትምሃሩ ተስፋ ይገብር ኣነ ውን ብዙሕ ይመሃር ኣለኹ መመሊሴ እንደገና ክሰምዖ የ እቲ በዓላት ምንጩን መፅሓፍ ቅዱሳዊ ድዩ ብኸመይ ተጀሚሩ ዝብል ነገር ብኣፍልጦን ብርድኢትን ክንስዕቦ ወይ ድማ ቃል ኣምላኽ ክንፈልጥ ኢና ትገብሩና ዘለው ዘለኹም እና ክንደይ ጥዑም እዩ ቃላ ምስ ቴዎሎጂያን ስኮፊልካ ምስማዓን ምምሃርን እና ጎይታ ብሩኽ የብልኩም ብጣዕሚ ኤንጆይ ይገብሩ ኣለኹ ሕጂ ናብ ዝቕፅል ክንከይድ በዓላት ኣይሁድ ሞ ካብ ክርስትያናዊ በዓላት ከመይ ክግለፅ ይከኣል ፕሮፌሰር ዕድል ክበካየና ካብኣ ቀፅለልና ሞ ከምኡ እንዳበልና ክንከይድ ኢና እሺ እቲ በዓላት ዘርዚርና ኢና ኣይሁድ እውን በቲ ግዜ ብሉይ ክሳብ ሕጂ እንተኾነ እውን ሕጂ እኳቲ ናይ ቤተ መቅደስ ስነ ስርዓት ከምቲ ቅድም ዝነበረ ቤተ መቅደስ ምስ ፈረሰት ሕጂ ኣብ ምኩራብ እዮም ዝእከቡ እምበሪ ቤተ መቅደስ ዋቃነት መስዋእትታት ኣብዚ እዋናት እዚ ንኣይሁድ ክንምልከት ከለና ኣይካየድን እዩ እቲ መስዋእትታት እቲ ናይ ሕሩድ መስዋእቲ ትወስ ነገራት ኩሉ ዋቃ ኣይካየድን እዩ ካብ ቤተ መቅደስ ፈሪሳ ስለ ዘላ ግን ክሳብቲ እታ ቤተ መቅደስ ዝነበረትሉ እዋን ክሳብ 70 ዓመተ ምህረት ማለት እዩ ታይተስ ሮማዊ ጀነራል መፅኡ ክሳብ ዘፍርሳ ነይራ እዚ ስርዓት እዚ ጥቀምሉ ነይሮም ማለት እዩ ሕጂ ግን የላን ስለዚ ስነ ስርዓት ናይ ቤተ መቅደስ ናይ እንስሳ መስዋእቲ ኣይካየድን እዩ ዘሎ ግን ኣብኡ ምስ ኣተሓሒዘ ባቃ ንክዛረባ ዝደሊ እቲ ናይ ክርስትያን ፍሉይ መሰል ሕጂ ትሊቀ ካህናት እንድዩ ደም ናይቶም እንስሳት ሒዙ ንገዛ ርእሱ ነቲ ህዝብን ከተዓርቕ ኣብቲ ቅዱሰ ቅዱሳን ዝኣቱ ሕጂ እቲ ዕብራውያን መቸም ምስ ብሉይ ኪዳን ኣተሓሒዝካ ዋቃነ ዓብዪ መሰረት እዩ እቲ ብሉይ እንታይ ነይሩ እቲ ብሉይ ኪዳን ተሓድሽ ክዳን እንታይ እዩ ጉሩም ዝኾነት መልእኽቲ ከም ምዃና መልእኽቲ ዕብራውያን ክንርድኦ ንኽእል ኢና ኣብቲ ሻሙናይ ምዕራፍ ሕጂ ብዛዕባ እዚ ብፍላይ እዚ ናይ ምትዕራቕ ናይ ትልቀ ካህናት ክዛርበና ከሎ ኣብ ዕብራውያን ምዕራፍ 8 ኣዝዩ ዘገርም ነገራት ጠቂሶ ኣሎ እቲ ናይ ብሉይ ባቃ ነገራት ስነ ስርዓት ምስ ናይቲ እግዚኣብሔር ሰርዖ ከም ምዃኑ ኣብ ፍፃሜ ከብፅሕ ከም ዘይከኣለ እዩ ዝዛረብ ሕጂ ኣብ ምዕራፍ 9 ቢብና ንዲና ዓንተ ወይ ኣብቲ ቀዳማይ ጥቕስታት ናይቲ ምዕራፍ 9 ኣብ ቁፅሪ 6 ተመልከታ ሕጂ እዚ ከምዚ ኮይኑ ምስተዳለወ እቲ ስነ ስርዓት ናይ ቤተ መቅደስ ማለት እዩ ኣብቲ ቀዳማይ ጥቕስታት ካብ ሓደ ክሳብ 5 ዘሎ ጠቂስዎ ኣሎ ምዕራፍ 9 እዚ ከምዚ ኮይኑ ምስተዳለወ እቶም ካህናት ኩሉ ሳዕ ኣብቲ ናይ ቅድሚት ድንኳን ኣገልግሎት ከብፅሑ ይኣት እዮም ኣብቲ ካልኣይ ግና ከምቲ ኣቐዲምና ዘንተባህናዮ እቲ ሊቀ ካህናት በይኑ ሓንሰ ኣብ ዓመት ይኣቱ ከምቲ ኣቐዲምና ተዛርብናዮ ማለት እዩ በቲ መዓልቲ ዕርቂ ግና ኸ ብዘይ እቲ ምእንቲ ርእሱን ምእንቲ ስሕተት ህዝብን ዘቕርቦ ደም ኣይኣቱን እዩ ኣብቲ ቅዱሰ ቅዱሳን ከምቲ ጠቐስናዮ ማለት እዩ በቲ መዓልቲ ዕርቂ ኣብዚ ግን ሕጂ እንታይ ይብል ኣሎ ዕብራውያን እቲ ቀዳማይ ድንኳን ገና ቀይሙ ከሎ እቲ ናብታ መቅደስ ዘእቱ መገዲ ገና ከምዘይተገልፀ መንፈስ ቅዱስ በዚ የርኢ ኣሎ ስለዚ ክሳብቲ ስነ ስርዓት ናይታ ቀዳመይቲ ኺዳን ብንብሎ ዘለና ብፍላይ መዓልቲ ዕርቂ ትልቀኻና ዝገብሮ ብደም ንገዛ ርእሱን ነቲ ህዝብን ከተዓርቕ ዝኣትወሉ እቲ ስርዓት ክሳብ ዘሎ ኣብዚ እንታይ ይብል ኣሎ ናብታ መቅደስ ዘእቱ መገዲ ገና ከምዘይተገልፀ መንፈስ ቅዱስ በዚ የርኢ ኣሎ ስለዚ እቲ ስርዓት ናይ ቢሉን ኪዳንሲ በታ መዓልቲ ዕርቂ ኣብቲ እግዚኣብሄር ዘልዮ ፍፃሜ ከብፅሕ ኣይከኣለን ጎይታና የሱስ ክርስቶስ ምስ መፀ ግና ከምታ ኣቕዲምና ዝንብናዮ ብደም ናይ ገዛ ርእሱ ናብታ ምድራዊት መቅደስ ዘይኮነሲ ናብታ ሰማያዊት መቅደስ እዩ ኣትዩ
يبلنا بناي بناي مدراوي كهنت تخوينو غيتانا يسوع كرسوس كهن كونن ايمتخ على نيريز ولنا ابراويان تدام بيبنا يسفحينات ملكت ابراويان جن بسرعه ملك صدق كهن كوينو لنا سلازمصه ازي بملك صدق تغلصو زلو سمايو خهنا نافتا مدراوي زي كونسي نافتا سمايوت بيت مقدس بدمو هاتيولنا مالتي اتعرقنا مالتي حنساب نخول لغزي خا غيرو تنابيلو كنا سرعتي دراغم نيرو عمت كم عمت نتقول زبنو يدراغم نيرو ويتانا يسكرسوسن حنسابن نخول لغزيان غزار اسم سؤات غير مسحابه مس اغزابيرا تعرقنا حبرتنا مس اغزابير كاني فصون كخون غيرو ابتا معراف عصرت حجي حاونا باستر دانيولن اقدم ابيل تقيشو نيرو أسرعي معرف إبراويان كاب قصري أسرت تشعاتن عسران تتلاتة ملكتنا سلازي أحواتي بثم مقارجة هجيت مقارجة ناي بيت مقدس ينا بسرعات ناي بولي نرأي مقارجة ناي بيت مقدس بثم مقارجة مالت بسوقو أزغدس لنا حادشين هياون مقدي إذا هاوي هستمس قنا يقول حادشين هياون مقدي بدم يسوس نام مقدس نمئتاو تبعات كابزه اللونا نقرب يزول ذلوتي نعم لخصب أبزي سلازي اتمقارجة حجي ويتانا يسكرسو تفت سامة مسبالي أبزي نحماما سومو نايس غلط ننازلونا باتو ناي نانا ناي قز كالندر مالاتيو تفت سامة مسبالي مشترح ويتانا يسكرسوس قال عام لغن تايب لنا او ونجيلات ترام بيمنا اتمقارجة ناي بيت مقدس اتساب كيتان كوفو كابلا علي خصاب تحتي ابكلته ተተር ተረየ ይብለና እግዚአብሔር ተመስገነ ይሁን ስለዚህ ጎይታና ይስከር ተመጋረጃ ምሳሌ ነው ኃጢያት መጋረጃ ካብ ቅዱስ ቅዱሳን ማቃኑ ይጋር ደካ ማለት አፍተ ህሉና ና እግዚአብሔር አምላክ ከታቱ ኃጢያት ይሁን ተመጋረጃ ምሳሌ ነው ኃጢያት ጎይታና ኢየሱስ ክርስቶስ ምንታና በጃ ሆይን ምስተሰለግና እቲ ከልካልዝ ነበር መጋረጃ አመንጎናን አመንጎ አምላክን ዘነበር መጋረጃ አብክልተ ተተርቲሮ ሐድሽን ህያውን መገደካ تخافيتو بدمو نافت قدس قدسان نابرلونا نكزيو يا راملاخ ناتولي سلازي بحقي ازي مستنكريتي معالت عركي اندغنا بحد شيلان كن يوخلنا سرحنا ليك اخانا اتي سماياو ليك اخانا تا غيتنا يس كرسوس فصم اخانا يابزي يرينا له سلازي ابت فللي فللي اتي ناي ايهود سرعه تراينير نافصامي خبص حي كالن كم قال الله زلنا نازل غيتنا يس كرسوس مس مسغنا نت مغارجا بتي بسوات ناتو ثرتير ووكلتين ندخل كالي نغر ارحي وخاني ابهلونا نا اغزابير املاح كلات غيرونا اتيز اتخيدان بلي كيدان حدش كيدان زبحال المغنيا بزي بدمو حدش كيدان اغزابير استمسكن يهم بدم غيتانا من الحنان يس كرسوس اتي صبللتو ابل علتنا يهود بعال ابزينا نريو زلنا تفصامي سلا زخوني حجي اتي نا يهود بعالاتن نا كريستيانا بعالاتن بمنتاي يفلالهم زلنا شعت بعالات بسكويتانا يسكرسوس اللو متأسسار تزاريبنا يهلنا عامنا يا ايهود بعالات نحرخينا توساخ خلطة بعالاتونا اللو ايهود زيت اغسنا يخصاب عيجي يتي اوريم اوريم زبها البعال اما صحابها السير نرغبو اوكي يا بعال اللو ثلاثي ازين يا ايهود بعالي زيت اغسنا يخصاب عيجي مالتي اوكي يا ازي كابت مصحفتنا يموسيا وساسي اما صحابها السير باكانو ارتي تاريخاوي بركوخي دوم امركو خلو زغاطمو خنتاتيو هي هامان نحزب اسرائيل كصنوتو بمخنيات ماردوكاي نحزب اسرائيل كصنوتو واقانو نتنغوس افقيدو نامولو نافتن 127 هاغرات تزرغ حمد نبر ايهود كلهم كطفو موسين نيرو اغزابير جن ناستير تتقيمو نماردوكاي تتقيمو نتي ناي مار ناي ناي هامان علاما حزب اغزاب حزب املاح كطف حاسيب وزن نبر علامه غمطيلو لحزب ايهود بغزي اسيرن ماردوكاين مدحان سلاز غبرلو اتن قوريم زبهالا معالتات كلت معالتات اتوما سوزان زنبرو مبل 14 معالتين ايتا ورحي اب علم مالتيو كن اتي مبعالوم تعاوت رهوي غنا نابتم ابكال هاغرا زنبرو بغزي سلاز يبصحي نساتهم كاني عم ببل 15 معات خلتهم عالتين مالتي 14 15 قريم يبالا بزح قصري مالك ومغنيات قريم تبعي لنزل الله
እዚ መድሓን እዚ እግዚኣብሔር ኣምላኽ ንኣይሁድ ዝገበረሎሚ ልክዕ እዩ ኢድ እግዚኣብሔር ኣምላኽ የርእየና እዩ ኣብ ታሪክ ናይ ወዲ ሰብ ኣብ ልዕሊ መንግስታት ዓለም ስልጠን ኣምላኽ ስለዝኾነ ኣምላኽ ንህዝቡ ከመይ ገይሩ ከም ዘድሓኖም ዓብይ ምስክር እዩ መፅሓፍ ኣስቴር ክንሪኦ ከለና እታ ዘይትረአ ኢድ ኣምላኽ እቲ ስም እግዚኣብሔር ኣብ መፅሓፍ ኣስቴር ኣይተጠቕሰን ብስርሑ ግን ብሁድ ኮይኑ ይርአ ማለት እዩ ኣብቲ መፅሓፍ ንህዝቡ ብከምኡ ከም ዘድሓኖም ካል ኣምላኽ ይገልፀልና ማለት ስለዚ ፖሪም ኣላ ካልኣይቲ ከዓኒ እታ ሃኑካ ትበሃል በዓል ናይ ይሁድን ኣላ እዛ ሃኑካ ትበሃል በዓል ናይ ይሁድ ሕጂ ካብ መፅሓፍ ቅዱስ ወፃኢ እያ መፅሓፍ ቅዱስ ወፃኢ እያ ምክንያቱ ምስ ታሪክ ናይቶም መቅብቃውያን ዝበሃሉ ኣይሁድ ኣብቲ ቀዳማይ ካልኣይ ክፍለ ዘመን ቅድሚ ልደተ ክርስቶስ ዝነበሩ ተታሓሒዛ እያ ትመፅእ እቲ ኣንቲዮቁስ ራብዓይ ዝበሃል ናይ ሶርያ መራሒ ናይቶም ሰሉሲድ ዝበሃሉ ዝነበሩ ገዛእቲ ካብቲ ፍንጫል ናይቲ መንግስቲ ሮሜ ማለት እዩ ካብቲ መንግስቲ ናይ ግሪክ ተፈናጨለ ማለት እዩ ካብ ናይ ኣሌክሳንደር እዚኣቶም ኣንቲዮቁስ ራብዓይ ዝበሃል ኣዝዩ ኣንፃር ናይ ኣይሁድ ተላዒሉ ነቲ ቤተ መቅደስ ኣብኡ እኳ ሓሰማ ሰዊኡ ይበሃል ካብቲ ታሪክ ኣቃሓ ነንበቦ ከለና ኣብቲ ቤተ መቅደስ ከልክሶ ኢሉ ሕጂ እዞም መቅብኣውያን ዝበሃሉ ብቕንኣት ናይ እግዚኣብሔር ኣምላኽ ተላዒሎም ኣንፃሩ ከም ተላዓሉ ነቲ ቤተ መቅደስ ን ከም ዘንፅህዎ እቲ ታሪኮም ባቃሳ ይዛረብ ስለዚ እዚ ሃኑካ ዝበሃል በዓል ፊስት ኦፍ ላይት ዝበሃል ወይ ከዓ ደዲኬሽን ኦፍ ዘ ቴምፕል ባቃሳ ይበሃል ነቲ ቤተ መቅደስ ከመይ ገይሮም ከም ዘንፅህዎ ዝዛረብ እዩ ቁሩብ ነዚኣ ተተንብ እንተ ኣብ መፅሓፍ ቅዱስ ቁሩብ ኣንፈታለያ ክበሃል ኮይኑ ኣብ ወንጌል ዮሃንስ 10ራይ ምዕራፍ ቁፅሪ 22 እንተ ተመልኪትና ኣብኡ ከምዚ ትብል ቃል ኣላ ወንጌል ዮሃንስ 10ራይ ምዕራፍ እንታይ ይብል ዮሃንስ 10:22 ኣብ ኢየሩሳሌም በዓል ምሕዳስ ቤተ መቅደስ ኮነ ክረምቲ ከዓ ነበረ ይብል ስለዚ እቲ በዓል ምሕዳስ ቤተ መቅደስ ኣብ ዝጥቀስ ዘሎ ምስ ናይ ኣይሁድ በዓላት ተታሒዙ እዩ እዚ እዚኣቶም መቅብኣውያን ዝገበርዎ ምሕዳስ ቤተ መቅደስ ምስ ኣንጢዮቁስ ራብዓይ ዝገበሮ ርክሰት ምሕዳስ ዝገበሮ ንኡ ዝጠቅስ ከም ምኳኑ ኣብዚኣ ቁሩብ ሓበሬታ ኣለሃና ግን መብዛሕትኡ ኣብቲ መፅሓፍቲ ናይ መቅብኣውያና ንረኽቦ ስለዚ እዚን ክልተ እዚኣተን ብፍላይ ናይ ኣይሁድ በዓላት ከም ምኳኖን ግን እቲ ናይ ኣስቴር ኣዝዩ ኢድ ኣምላኽ ዘርኢ ክሳይ ስለዝኾነ ዓብዪ ትምህርትን ዓብዪ በረኸትን እንረኽበሉ ምድሓኑ ከም ምኳኑ ኢና ክንርኢ ንኽእል ስለዚ ኣብቲ ናይ ኣይሁድ ፍልሊ በዓላት ናይ ኣይሁድን በዓላት ናይ ክርስትያናትን እንታይ ፍልል ኣሎ ኣብ ዝብል እዚ ከምዝኣመሰለ ገለ ፍልልያት ከም ዘለ እውን ባቃሳይ ክንረክብ ንኽእል ኢና ኣብቲ ኣብ በዓዕላ ግን ኣብዚኣ ምጥቃሳ ተድልየ ካብቲ በዓዕላ ናብ ሰንበት ንምፃእ ሰንበት ዓባይ እንድያ ኣብ ኩሉ ኣካሎ ሉይ ኣላ ኣብ ሓድሽ ኣላ እኳ ድኣ እዞም ሰቨንስ ደይ ኣድቨንትስ እንታታ ርኢና እዮም ዝፈልጦም ኢና ሰቨንስ ደይ ኣድቨንትስ ርዳኣልና እዩ ንሳቶም ኣብታ ናይ ኦሪት ባቃሳይ ሰንበት እዮም በቃ ፀኒዖም ዘለዉ ኣብታ ቀዳም ማለት እዩ ኣባዮም ፀኒዖም ዘለዉ ስለዚ ኣብቲ ምስቲ ናይ ኣይሁድ ባቃ ንኡ ሒዞም ዝኸዱ ዘሎ ማለት እቲ ሓሙሽተ መፅሓፍቲ ናይ ሙሴ ባቃሳይ ተጠቕሶ ንኣና ግን ጎይታ ናይ የሱስ ክርስቶስ በታ ቀዳመይቲ መዓልቲ ናይ ሰሙን ስለዝተንስአ ንኣና ሰንበት እዛ ሕጂ ሰንበት እንብላ ዘለና ተቀዳመይቲ መዓልቲ ናይታ ሰሙን ማለት እዩ ብኣ ስለዝተንስአ ብኣ ከዓታ ቤተክርስትያን ኣብ ሓድሽ ኪዳን ትእከብ ስለዝነበረት ብኣ ከዓኒ ድራ ናይ ጎይታ ብሓንሳብ ኮይኑ ይቆርሱ ስለዝነበሩ ሕጂ ኣብዚ ፍልልይ ኣሎ ማለት እዩ ሕጂ ኣብ ናይ ዳሕራይ እኳ ክንጠቕሶ ንኽእል ንኸውን እያ ኣብ ናይ ኦርቶዶክስን በቃ ኣብ ናይ ወንጌላውያን እንተደኣ መፅና ኦርቶዶክስ ሕጂ ንሕሪ ኸይድና ሰንበተ ኦሪት ኢሎም ንቀዳም የኽብሩ እንደገና ከዓ ሰንበተ ሃዲስ ኢሎም ከዓኒ ነዛ ሕጂ ሰንበት ንብላ ቀዳመይቲ መዓልቲ ናይ ተሰሙ ንክልቲአን የኽብሩ ማለት እዩ ኣብ ወንጌላውያን ክመፅእ ከሎ ግን እቲ ፎክስ ባቃኖ ኣብታ ቀዳመይቲ መዓልቲ ናይ ተሰሙን ሕጂ እታ ሰንበተ ክርስትያን ንብላ ኣብኣ ከም ምኳኑ ኢና ባቃሳይ ንርኢ ዘለና ስለዚ ንዓይ መዓልትታት ክሳይ ኣሎ ኣብቲ በዓዕላ ናይ ሰንበት ሕጂ ክንመፅእ ከሎና ሓውና ፓስተር ዳንኤል ኣብቲ ካብቲ ነቲ መፅሓፍ ሓሙሽተ መፅሓፍቲ ናይ ሙሴ መሰረት ገይሩ ኣለና ዶ ሕጂ እቶም ኣይሁዳውያን ሲ
ዳርጋ ሽሕን ሓሙሽተ ሚትን ክንደይን ጠቂሱ ነይሩ ሽሕን ሓሙሽተ ሚትን ክንደይ ሕግታት ሕግታት በቃ ግበር ኣይትግበር ዝብል ሕግታት ማለት እዩ መዓልቲ ሰንበት እኳ ባቃኖ ዳርጋ ካብ 6-7 ኪሎ ሜትር ንላዕሊ ባቃኖ ክገሹ ከምዘይክእሉ ብዙሕ ሕግታት ባቃ ሳይገይሮምሉ ሕጂ ግን እቲ ብዛዕታ መዓልቲ ሰንበት ከመን ክንሕዛ ከመይ ንክብራ እግዚኣብሄር ከምቲ ሓውና ፓስተር ዳንኤል ዝበሎ ኩሉ ዝኽእል ኩሉ ዘለዎ ሓያል ድኻም ዝበሃል ዋቃ ዘይትንክፎ ኣምላኽ እዩ ስለዚ ዕረፍቲ ንምንታይ ኣድልዮን እግዚኣብሄር ከምቲ ዘፍጥረት ምዕራፍ 2 ዝረኣናዮ ንኣና ዋቃኖ ኣብነት መታን ክኾነና ኢሉ እግዚኣብሄር ዋቃ ወዲ ሰብሲ ዕረፍቲ ክ 6 መዓልቲ ስራሕ በታ 7 መዓልቲ ካ ይዕርፍ ኢሉ እግዚኣብሄር ሰብሰብ ስለዝኾነ 7 መዓልቲ ዋቃኖ ብዙ ዕረፍቲ ክስራሕ ኣይክእል እግዚኣብሄር ዕረፍቲ ገይሩሉ ዕረፍቲ ናይ ሰንበት ስለዚ ንሰብ ኢሉ ዋቃኖ ከምዝስርዓ እታ ሰንበት ኣብዚ ክንርዳእ ንኽእል ኢና ስለዚ ብዛዕዝ ሰንበት ሕጂ ምስ ጎይታ ናይ የሱስ ክርስቶስ ተመራሕቲ ሃይማኖት ናይ ኣይሁድ ክንደይ ይከራኸሩ ከም ዝነበሩ ንፈልጦ ኢና ካብ ወንጌል ብሰንበት ባቃኖ ሕሙም እንተሕወየሲ ንሰንበት ኣፍሪስዋ ሰሪሑ ኢሎም ባቃ ይኸስዎ ነይሮም ንጎይታ ናይ የሱስ ክርስቶስ ጎይታ ናይ የሱስ ክርስቶስ ግን ሰንበት ብኣያ ንወዲ ሰብ ተባሂላ ተፈጥረት እምበር ወዲ ሰብሲ ንሰንበት ኢሉ ኣይተፈጥረን ኢሉ ተዛሪቡ ጎይታ ናይ የሱስ ክርስቶስ ከምዚ ክብል ከሎ ነታ ሰንበት ከነኽብራ የብልናን ማለቱ ኣይኮነን ግን በቲ ምዕራፍ እውን ንድሓን ወዲ ሰብ መታን ክኾኑ እግዚኣብሄር ሰሪዕዎ እንደገና ከዓነ በታ መዓልቲ ሰንበት እውን ንሰብ ካብ ሕማሙ ንሰብ ካብ ድንገት ምውፃእሲ ግቡእ ከም ምዃኑ እዩ ጎይታ ናይ የሱስ ክርስቶስ ካ ዝዛረብ ዘሎ ስለዚ ንስኻትኩም ንስኻኹም ኣብ ጉድጓድ ኣትዩ ደስቂኢልኩም ትርእይዎ ብሰንበት ስለዚ ንሰብ ሓሚሙን ተፈወስክዎ ከዓኒ ግቡእ እዩ ምክንያቱ ሰንበትሲ ክዕርፈላ ኮነ ክፍወሰላን ክድሕረናን እግዚኣብሄር ኣምላኽ ንዕረፍቱ ንእፎይትኡ እግዚኣብሄር ኣምላኽ ዝፈጠረሉ መዓልቲ እያ ኢሉ ጎይታ ናይ ሰብ ተዛርዩ ስለዚ ትበዓዓላ ኣከባብራ ኣብ መንጎ ቶም ኣይሁድን ኣብ መንጎ ክርስትያንን ከምቲ ጎይታ ናይ ክርስቶስ ኣብ እንደዝሃበና ፍልል ከም ዘሎ ኢና ንርኢ ዘሎና ምናልባት ኣብዘይ ንግዜኡ እንተኣኸለኒ ፅቡቅ ይመስለኒ ሊትካዮ ኦኬ ፓስተር ናባኻ በዓላት ኣይሁድ ካብ ክርስትያናዊ በዓላት ከመይ ክግለፅ ይከኣል እጭም ድሕሪ ፕሮፌሰር ክትዛረቦ ትኽእል ነገር የለን ሰላመይ ግን እቲ ዝያዳ እንታይ እዩ እቶም በዓላት ኣናኢስና ኣይንርኣዮም ኣናኢስና ኣይንርኣዮም ክብል ከለኹ እቲ ድራኺኡ ኣምላኽ ስለ ዝኾነ እቲ ምኽንያት እቲ ድራኺኡ ኸ እንታይ እዩ ነይሩ ከምዚ ዲቫይን ኣፖይንትመንት ምስ እግዚኣብሄር ስኒ ዝራኸብሉ ፍሉይ ናይ ቆፀራ መዓልቲ ነይሩ ንሳቶም ከዓ ነዚ ነገር ዝተረድዮም ኣብ ቅድሚ ኣምላኽ ትሕዝትኦም ዘበለ ኩሉ ሒዞም እዮም ዝቐርቡ ነይሮም ይፈልጥዮም ኣብቲ ኣዋንቲኣ ምስ እግዚኣብሄር እንተደኣ ተራኺቦም ኣብ ነብሲ ወከፍ በዓላት ኣብ ነብሲ ወከፍ በዓላት ምስ ኣምላኽ እንድም ዝራኸቡ ኣብዘን 7 በዓላት እቲ ህልውና ዘምፃኣሎም ከዓ ኣብቲ እዋንቲ ዝግበር ሰዓታት ዘበሎ ብምሉእ እዩ ኣብቲ እቲ ምድሓን ኣብነት ገለ እዋን ንዛረብ ኢና ኣብቲ ምድሓን ዝበሃል ስና ብሉይ ኪዳን ነይሩ ዶ ኣይነበረን ዝብል ብዙሕ ኣብ ገለገለ ኣመንቲ ምጉት ኣሎ እወ ኣብ ብሉይ ኪዳን በቲ ኣምላኽ ንምድሓን ዝሰርዖ ኩነታዊ ኣገባብ ንምድሓን ኣምላኽ ሰሪዕዎ ነይሩ እዩ ዝሕረዱ ድዓውል ነይሮም እዮም ዝፈስስ ደም ነይሩ እዩ እቲ ህዝቢ ከዓኒ ብእምነት ኣብ ቅማ ኣምላኽ ይቐርብ ነይሩ እዩ ምክንያቱ ኣብ ኣምላኽ ንክትቀርብ እሞ ምስ ኣምላኽ ቆፅራ ሒዝካስ ከምዛ ሎም መዓልቲ ዝተቋፀርና እያ ንፕሮፌሰርን ንፓስተር ዳንኤልን ክረኽቦም እየ ኢልክ ዝመፃኺ ሰለስተና ከዓ ጎይታ ፍቓትካ እንተደኣ ኮይኑ ኢልና ከም ንራኸብ ግን ኣሚንና ዝመፃና በዛ መንገዲ እዚኣ ኣብ ቅድሚ ኣምላኽ ሲ ከይዶም ንእግዚኣብሄር ክረኽብዎ ከም ዘለዉ ይርድኦም ነይሩ እዩ ንሱ ከዓ እቲ እምነት ዝበሃል ንሱ እዩ ኣብርሃም ሰኣመነ ንፅድቂ ኮይኑ ተቆፅረሉ እንተደኣ ኢሉ ምስ መን ስለዝተራኸበ እዩ ምስ ኣምላኽ ስለዝተራኸበ እቲ ዝረኸቡ ኣምላኽ ከዓ ከድሕኖ ስለተረድአ እዩ ኣሚኑ ማለት እዩ ኣብ 14:30 ኣከባቢ ናብ ዝፃኣት እንታይ ዝብል ኣሎ ብኣምላኽን በገልጋሊኡን ከዓ ኣመኑ ይብል ኣሜኖም እግዚኣብሄር ምድሪ ባሕሪ ኤርትራ ሰጊሩ ከም ዘሕልፎም ኣሚኖም እሱ እዩ እቲ ምድሓን ዝበሃል ዋላ ናብ ብሉይ ኮነ ናብ ሓድሽ ምድሓን ብእምነት ጥራይ ዝውረስ መጀመርያ ምዛ ኣምላኽ ዝተታሒዞም እቲ ግብሪ ዝመፅእ ዘሎ ኣብርሃም እውን
ኣብ 17 ዕራፍ ይትግብር ምፅዎ ወላ ንእስራኤል እውን ኮሌክቲቭሊ ብእኩብ እውን ኣብ ሲናይ መጀመርያ እግዚኣብሔር ምስኣቶም ሕግታት ሰሪዕ ኣሎም ቅድሚ ሲና ግን ምዝ እግዚኣብሔር እዚ ምዝ ህያው ኣምላኽ እዚ ኢድ ንኢድ ተተሓይዞም ድግ ዝበለ ናይ እግዚኣብሔር እምነት ነይርዎም ስለዚ እቲ እምነቶም ጥራይ እኹል ከዓ ስለዘይኮነ ነቲ ንምልክት ነቲ ንፅላሎት ዝሃቦም ከዓ ኩሉ የተግብርዎ ነይሮም ማለት እዩ ስለዚ ምስ ኣምላክ ክንራኸብና ኢሎም ርእሶም ቃል ንቓሉ ኣብቲ ሌክሲከን ክንሪኦም ከለና ኣብቲ ትርጉሙ እቲ በዓላት ዝብል ቃል ስጋብ ደንፀራርቦም ብሓጎስ ብፍስሓ ብደስታ ፍንጭሕ ኢሎም ብዝተቀደሰ ሳዕስዒት ንኣምላኽ ብዘኽብር ሳዕስዒት እዮም ኣብ ቅድሚ እግዚኣብሄር ዝቐርቡ ነይሮም ኮይኑ ግን ኣብቶም በዓላት እግዚኣብሄር መጀመርያ ክህብ እንከሎ መንፈሳዊ ሓይሊ ኣለዎም ንሳቶም መንፈሳዊ ሓይሊ ኣለዎም እቲ ማእኸል ዝገብርዎ ክርስቶስ ስለዝኾነ ናብ ኣምላኽ ስለዘተኩር ኣብ እግዚኣብሄር ስለዘተኩር ኣብኣቶም ኣይኮነን ኣብቲ በዓላቶም እንቲኣቶም ምሕረት ክገብርሎም ለውሃት ክህልዎም ኣሎ ፍቕሪ ክመፅሎም ብትሕትና ክመፅሎም እዚኦም ብምሉኦም ኣብ ሓደ ክረፂት ነቲ በዓልቲ በዓል ዝገብርዎ እዞም መንፈሳውነት እዚኣቶም እዞም መንፈሳውነት እዚኣቶም እዞም ባህርያ እዚኣቶም ካብቲ በዓል እንተ ደኣ ኣውፂኻዮም ቆፎ ኮይኖም ጥራዮም ዝተርፉ ሕጂ እስራኤል እምበኣረይ ኣምላኽ ነቲ ሓንሳእ ኣምላኽ ነቲ ሓንሳእ ናተዮም እዚኦም በዓላት እዚኣም ናተይ ኣነ ወኒነዮም ኣነ ንዓኻትኩም ዝበኩም ዘለኹ ኣብዞም በዓላት እዚኣቶም ንስኻትኩም ምሳይ ዝምድና ምእንቲ ክትገብሩ ህበኩም ኣለኹ ኢሉ እግዚኣብሔር ሂብዎም ባሕር ግን እስራኤል ናብ ዕልወትን ክሕደትን ዳኣተወት ኣብ ዝመፀትሉ እዋን እቶም በዓላት እዚ ውሽጣዊ ሓቅነቶም እቲ ውሽጣዊ መንፈሳውነቶም ኩሉ ጠፊኡ እቶም በዓላት ብደጋዊ ጥራይ ዝበዓሉ ኮይኖም ግብዝና ዝመልኦም ኮይኖም ኣምላኽ ካብቶም በዓላት ወፅዩ እቶም በዓላተ እግዚኣብሄር ናተይ ተባሃሉ እቲ እግዚኣብሄር ዝበሃል ንሽምን ሃይማኖትን ጥራይ ኮይኑ ተሪፉ ሕጂ ዝኾነ ነገር ካብ መንፈሳውነት ከመይ ገይሩ ናብ ሃይማኖት ከም ዝሳገር ንርአዩ እቲ መንፈሳውነቶም ዝሰጥፍኡ ንገዛ ርእሶም እቶም ኣብ ነቢያት እውን ንገዛ ርእሱ ዘረቦኦም ክልውጡ ጀሚሮም ካብ ኣምላኽ እንዳሰምዑ እቶም ትማሊ ብዛዕባቶም በዓላት ፅቡቅ ዝተዛረቡ ነቢያት ከይተረፉ በዓላት ናይ ኣምላኽ እዮም ግቡእ ክብርን ምክንኻን ይግበሩ ይኽህልዎም ኣለዎ ነቲ በዓል እግዚኣብሔር ኣኽብርዎም ዝብሉ ዝነበሩ ነቢያት ከይተረፉ ቃላቶም ቀይሮ ስለዚ እቶም ነቢያት ሕጂ ሓሳባቶም ቀይሮም ማለት እዩ መዓልቲ ሰንበት ብዘይምኽባርኩም እግዚኣብሔር ክቐፅዓኩም እዩ ዝብሎም ዝነበረ ዝብሎም ዝነበሩ እቶም ነቢያት ንገዛ ርእሶም ግዲ ከም ዘይብሎም ጠቂሶም ንኣብነት ኣብ ሕዝቅኤል ምዕራፍ 20 እንተደኣ ኣንቢብና ኣብ ርእሲ እዚ ከዓ እቲ ዝቅድሶም ኣነ እግዚኣብሔር ምዃነይ ክፈልጡስ ኣብ መንጎ ናብ መንጎኦም ትምህርቲ ምእንቲ ኸውን ኢለ ሰናብተይ ሃብክዎም ግርም እዩ ትምህርቲ ምእንቲ ክኸውን ኢለ ሰናብተይ ሃብክዎም ንኣምላኽን ንዓኣቶም ከራኽብ ከም ዝኽእል ገይሮም ከምዚ ዓንቶ ወይ ዝተገልፀ እቲ መጋረጃ ቤት መቅደስ ምስ ተተርተረ እቲ ስጉኡ መጋረጃ እንድዩ ስጉኡ መጋረጃ እንድዩ መጋረጃ ስጉኡ ምስ ተተርብዐ የሱስ ደሙ ፈሲሱ በቲ ናቱ ደም ኣብ ህልውና ኣምላኻትኢና ከምዚ ሕጂ መኣዲ ጎይታና ማእኸልና ክስራዕ እንከሎ እቲ መንፈስ ህልውና ናይ ጎይታ ኩልና ሰንስ ከም ንገብሮ ልክዕ ከም ምልክት ድሃበና ጎይታ ኣሎ እንዶ ኩሉ እግዚኣብሄር ብኣካል ኣብ ሰማይ ኩሉ ግዜ ኣሎ ጎይታ ናይ የሱስ ብመንፈስ ከዓ ናብ ማእኸልና ከም ዘሎ ምእንቲ ክንፈልጥ ምልክት ድሃበና እዞም ሰናብቲ እዚኣቶም እግዚኣብሄር ሂብዎም ግና ከቤት እስራኤል ኣብ በረኻ ክድዑኒ ከም ትእዛዛተይ ኣይተመላለሱን ሰብ እንተገበሮ ብህይወት ዝነብረሉ ፍርደይ ከዓ ኣበይዎ እዚኣቶም እቶም መንፈስ ናይ ትባዓል ክጠፍኡ እንከሎ ንሰናብተይ ኣዝዮም ኣርከስዎ ሰናብቲ ክብል እንከሎ ሕጂ ነቲ ቆፎ ስርዓትን በዓልን ኣይኮነን ጎይታት ዝዛረቡ ዘሎ ምክንያቱ እዞም በዓላት እዚኣቶም ምስ እግዚኣብሄር ዘራኸቦም ስለዝኾኑ ምስ እግዚኣብሄር ክትራኸብ ከዓ እግዚኣብሄር ዝደለየ መንገዲ ኮንካ ክትመፀ ክትክእል ኣለካ ሽዑብቲ በረኻ ከጥፍኦም ሲ ነድረይ ከዓ ክኽዕወሎም በልኩ ግና ኸ ምእንቲ ስመይ ኣብ ቅድሚ ዓይነቶም ኣብ ቅድሚኦም ዘምፀኣኽቦም ህዝብታት ከይተሓስር እየ
ዝገበርኩዎ ልቦም ንጣዓታ ስለ ዝሰዓበ ፍርደይ ኣብዮም ከም ሕጋጋተይካ ኣይተመላለሱ ሰናብተይ ድማ ኣርኪሶምሞ እዮም እሞ ናብ ኩላተን ሃገራት ከዓ እትበልፅ ሃገር ኣይከኣትዎ እየ ኢለ ኣብ በረኻ እኳ ኢደይ ኣልዓልኩሎም ኢሉ ስጋ መወዳእታ ተደኣንቢብናዮ ሰናብቱ ከም ዝርከሱ ኢና ንርኢ ማለት እዩ። ስለዚ እዞም በዓላት እዚኣቶም ሕጂ ናይ እግዚኣብሄር ዝበሃሉ ዝነበሩ በዓላት ቀስ እንዳበሉ ኣብ ዮሃንስ ምዕራፍ 5 ፍቅዲ 1 ከባቢ እንታይ ኢልዎም ኖ እዚኣቶም በዓላተይ ዘይኮኑ በዓላትኩም እዮም ካባይ መንዚዕኹም ወሲድኩምሞ ስለዚ በዓላተ ኣይሁድዮም ዝበሃሉ ኢሉ ናታቶም በዓላት ምዃኑ እግዚኣብሄር ተዛሪብዎም ማለት እዩ። ስለዚ እቲ መበቅሎምን ከመይ ገይሮም ከም ድወደቁ ምክንያቱ ክርስቶስ ስለዝመፀ ነዚኣቶም ሕግጋት እዚኣቶም ነቶም ኣምላኽ ዝሰርዓሎም ኮይኖም ስለዘይተረኽቡ ብክርስቶስ የሱስ ተፈፃምነቶም ረኺቦም እዮም። ካልእ ኣብዚ እታ ፕሮፌሰር ተቐስዋ ሰንበት ናይ ክርስትያን ሰንበት እዛ ንሕና እነብዕላ ዘለና ናይ ትንሳኤ ሰንበት ወይ ከዓ ናይ ክርስትያን ሰንበት ትበሃል። እዛ ሕጂ ኣይሁድ ዘብዕልዋ ዘለዎ ሰንበትን እዛ ንሕና ነብዕላ ዘለና ሰንበት ሓንቲ ኮነትን። ካልእ ሰንበት እውን ኣላ ክብርቲ ሰንበት ትበሃል። ብዛዕባኣ ካልእ እዋን ንዛርብ ንኸውን ወይታ ናይ የሱስ ክርስቶስ ብሓቂ ኣብ መዓልቲ ዓርቢ ድ ተሰቂሉ ዓርቢ እንተደኣ ተሰቂሉ ኣብ ሰለስታይ መዓልቲ ከምቲ ዮናስ ኣብ ከብዲ ዓሳ ሰለስተ መዓልትን ሰለስተ ለይትን እንተደኣ ገይሩስ ዓርቢ እንተደኣ ጎይታ ተሰቂሉ ሞይቱ ስኒ ዓርቢ ቀዳምን ሰንበትን ክልተ መዓልቲ ጥራይ እዩ ኣብ መቃብሪ ዝውዕል ዘሎ ጎይታ ክልተ መዓልቲ ዝውዕል ዘሎ። ስለዚ ወይታ ናይ የሱስ ክርስቶስ ከም ትምህርቲ ጌርና ነቲ ሰምዕንትና ምድንጋር ነምፅኦ ከም ትምህርቲ ጌርና ንውሰዶ ጎይታና ኣብ ሓሙስ ከም ተሰቕለ እዛ ዓርቢ እትበሃል በኣር ናይ መምህራን መፅሓፍ ቅዱስ እታ ዮሃንስ ጠቂስዋ ዘሎ ኣብ 1935 ኣከባቢያሳ ክብርቲ ሰንበት እትበሃል ምክንያቱ እቲ መዓልቲ ቅጫ ሸውዓተ መዓልቲ ዝበዓል ኣብዚ ሸውዓተ መዓልቲ እታ ካልኣይቲ እታ ዓርቢ እዚኣ እታ ዓርቢ እታ ነብሲ ወከፍ ዓርቢ እትውዕል ሰንበትን እታ ክብርቲ ሰንበትን ክልትኤን ብሓደ ተፃሚረን ዝበዓሉላ መዓልቲ እዮም። ስለዚ እዛ ናይ ኣመንቲ ንሕና ንጎይታ ናይ የሱስ ክርስቶስ እታ ጎይታ ቤዛ ዝኾነልና ጎይታ ካብ ዕረፍቲ ዝዓረፈላ ካብ ስራሕ ዝዓረፈላ ዕይኡ ወዲኡ ዝዓረፈላ ወዲ ኣምላኽ እታ መንፈስ ቅዱስ ዝወረደላ ሃዋርያት ብሓባር ኮይኖም ማኣዲ ዝቆረሱላ ሰንበት ኢና ነብዕል ማለት እዩ። ስለዚ ዓርቢ ኣይሁድ ካብ ዓርቢ ፀሓይ ዕራርቦ እዮም ጀሚሮም። ኩሉ ግዜ ኣይሁድ እቲ ናይ መዓልቲ ኣቆፃፅሮ ብምሸት እዮም ዝጅምሩ ሓደ ኢሎም ዝጅምሩ ንሕና ከምዚ ንግሆ ሓደ ኢልና ንጅምሮ ወይከዓ ፍርቂ ለይቲ ሓደ ኢልና ንጅምሮ ይኮኑ ምሸት እዩ ሓደ ኢሎም ዝጅምሩ። ስለዚ ናይ ጎይታ ናይ የሱስ ክርስቶስ ስቕለት እውን ካብቲ ምሸት ሓደ ኢልና ኢና ክንጅምር ዘለና ከመይ ገይሩ ሰለስተ መዓልትን ሰለስተ ለይትን ኣብ መቃብር ከም ብፀንሐ ንክንፈልጥ ተደኣ ኮይኑና። ስለዚ ከምዚ ጌርና ክንሪኦ ንኽእል ኢና ንክርስትያናት ፍሉይ ትርጉም ዘለዎ ሰንበት እዩ ማለት እዩ። እምበር ክርስትያናዊ በዓላት ምስቲ ካልኣይ ኣብ ቆሎስየ ምዕራፍ 2 ቁፅሪ 16 እንተደኣ ርኢና ደጊም ብብልዕን መስተን ወይ ብምብዓል በዓላት ኢሉ ሃርያ ጳውሎስ ሕጂ ይነብሮም ኣሎ። ብፍላይ ኣብ ገላትያ ክንርኢ ከለና ኣይሁዳውያን ዝነበርዎ ዝደቡብ ገራትያ ስለ ዝነበረ ንዓኣቶም ዘሸግርዎም ዝነበሩ ነቶም ኣብ ጎይታ ዝመፁ ኣህዛብ ስርዓት ኣይሁድ ከተብዕሉ በዓላት ከተብዕሉ ሰርቂ ወርሒ ከተብዕሉ ሰርቂ ማለት ምቕልቃል ማለት እዩ። ሰርቂ ማለት ምጅማር ማለት እዩ። ሰርቂ ወርሒሲ እታ ወርሒሲ ቅልቅል ትብለሉ ማለት እዩ። ኣብዚ እዋን እዚ ግን ፍሉይ ዝኾነ ኣምልኮ ይገብሩ ስለ ዝነበሩ እዮም። ስለዚ ንሕና ንሰንበት ከም ሰንበት ዋላ እንተኽቢርና እዮ። ንኣብነት ሕጂ ዝመፅ ዘሎ ሰንበት ፋሲካ እዩ። ብርግፅ ኣብ ኤውሮጳን ኣብ ክስታይን ዘለና ትማል ሰንበት ኣብ ዕልናይና ቶም በዓላትና
እቶም ፋሲካና ምስ ቤተሰብና ከዓ ክልተ በዓላለና ፅባሕ ሰንበት ከዓ ክነብዕኒና ኣብኣንሽ ግን ግልፅ ኣቢልና ክንሓልም ሰላመይ ፕሮፌሰር ከዓ ክድግፉን እዮም ክልተ ዝተፈላለየ ናይ ዘመን ኣቆፃፅራ ኣለው ንኣብነት ግሪክ ገና ኣየብዓሉን ኣለው ምስ ዓድና እዮም ከብዕሉ እዚ ከዓኒ ኣብቲ መምሃራን መፅሓፍ ቅዱስ ኣብቲ ትምህርቲ ስነ መለኮት ክንሪኦም ከለና ብፍላይ እዛ 450 ዓመተ ምህረት እዛ ናይ ቄልጌዶን ጉባኤ እተን ምብራቃውያንን ምዕራባውያንን ማሕበራት ዝተገምዓሉ ዝተፈላለያሉ እየ ካብዚ እዋን እዚ ኣትሒዙ እቲ ናታተን ካላንደር እቲ ናታተን ናይ ኣባዓላ እዋናትን ተፈልዩ ንኣብነቶም ምዕራባውያን ክሳብ 1582 ዓመተ ምህረት በቲ ናይ ዩልዮስ ቄሳር ተባሂሉ ዝፅዋዕ ዝነበረ ምስ እዩ ፀኒሑ እቲ ዓይነት ኣባዓዕላ ዓይነት ኣቆፃፅራ ዓውደዋርሖም እዩ ነይሩ ድሓር ግን ጎርጎሪዎስ ዝበሃል ኣቡን ምስ ዝኾኑ ኣስትሮሎጂስትስ ናይ ከዋክብቲ ሊቃውንቲ ኣቆፃፅርኡ ኣስተኻኺሉ ስለዚ ንሳቶም እዞም ምዕራባውያን እዚ ንሕና ዘለና እዮ ጎርጎሮሳውያን ዝበሃል ዓይነት ኣቆፃፅራ ኣሎ እቲ ካልእ ከዓ ዝዓድና ኮነ ናይ ምስራቅ ከዓ ካብ 188 ስጋብ 230 ዓመተ ምህረት ዝነበረ ኣቡን ግብፂ እዩ ዲሜጥሮስ ብኡ ተዳልዩ ዘሰዓበይ ማለት እዩ ነዚ ከዳሉ ከለውን በጥሊሞስ ብዝበሃል ናይ ከዋክብቲ ሊቅ ተደጊፉ ዝገበረ እዩ ስለዚ ናይ ኦርቶዶክስ ኣብያተ ክርስትያናት ብርግፅትን ኦርቶዶክስን ኣብ ክልተን ዝኽፈላ ተዋህዶ ዝበሃል ኣለዋ እቶን ኦርቶዶክስ ዝበሃላ እውን ኣሎ ኣብኡ ካልእ ብዛዕባ ሰረተ ክርስቶስ ሓደ መዓልቲ ዳኣ መፂኽና ምስ ፕሮፌሰር ብዛዕባኡ ክንዛርብ ንኽእል ኢና እዚ ጢሜጥሮስ ዝበሃል እቶም በዓላቶም ብኡ እዮም እዚ ዝገብሩ ማለት እዩ ስለዚ እዚ በዓላት እዚ ከብዕልዎን ከለዉ እታ ሰንበት ከብዕልዋ ከለዉ እታ መዓልቲ እያ ቅድስቲ እታ መዓልቲ ቅድስቲ እያ እታ መዓልቲ በዕላ ቅድስቲ እያ ፍልይቲ እያ ዓቶም ስለዚ ብሰርቂ ወርሒ ወይ ብሰናብቲ ዝመፀ ሓደ እኳ ኣይፍረድኩም እዛ ሰርቂ ማለት ኣብ ትግርኛና እውን ምቅልቃል ማለት እንድዩ ወይ ከዓ ውፅእ ዝብል ስለዚ ሰርቂ ወርሒ ማለት እዚኣ ወርሒ ሲ ውፅእ ክትብል ክትጅምር ንከላ ኩሉ ግዜ በዓላቶም የብዕሉ እዮም ስለዚ ሓደ እኳ ኣይፍረድኩም ክብል ንከሎ እቲ ሕጋጋቱ እቶም ኣይሁድ ኣብ ልዕሊኹም ክፅዕንዎ ዝደልዩ ሕጋጋት ስኒ ብኣቶም ኣይትቀሰቡ ፅዕንቶ ኣይግበሩልኩም ኣይትስምዕዎም እዩ ዝብል ዘሎ ብልምዲ ናይ ክርስቶስ ዳኣ እምበር ምሮ ካልእ ቁልዕነት ክኸዱ ከም ዘይብሎም ብዛዕባ ብልዕን መስተን እውን ጠቒሱ ኣሎ ኣይኮነ እንዲ ጳውሎስ ኣብዚ ደጊም ብብልዕን መስተን ኣይወስን ይፈልጦም ኢና ብልዖምን መስሊኦምን ፍሉይ ኮሸር ዝበሃል መግብሎ እቲ ናታቶም ምግብን ደይኮይኑ ምስ ካልእ ተሓዋዊሶም ክበሉ ኣይክእሉን እዮም ማለት እዩ ብዛዕባ ብላዕን ምስታይን ኩሉ ድዘረብ እዩ ጳውሎስ ግን ኩሉ ምብላዕ ከም ፈቐደሉ ኣምንኩሉ እቲ ድኹም ግን ሓይሊ ዝበልዕ ከም ዝበለ ናብዚ ናይ ክርስቶሳዊ ዝኾነ ሓርነት ከዓ ኣምፅዎ ማለት እዩ ስለዚ እዞም በዓላት ምልኦም ክንሪኦምን ከለና ቅዱሳት ድዮም እወ ኣምላኽ ድሂብዎም እወ እንታይ ትርጉም ስለ ዝነበሮም ምስ እግዚኣብሔር ዝራኸብሉ ዝነበሩ መዓልቲ ግን ሕጂ እቲ ይዓዩ ድዮም ኣባና ተግባራውነቶም ከመዩ ንኣብነት ከም ኣመንቲ ፋሲካ ነብዕሊና ምስድራና ልደት ጎይታ ነብዕሊና ምስድራና ዝቦም ፈላለዩ ምክንያቱ ጎይታ ኣብ ኩለን በዓላት ተረኪቡ እዩ መዓልቲ ፋሲካ ተረኪቡ እዩ እቲ ፍፃመ ንሱ ምዃኑ ንዓ ተዛሪቡ እዩ እቲ ማይ ሂወት ንሱ ምዃኑ ተዛሪቡ እዩ ኣብ ኩለን ትፍፃሚኡ ኣብ ክርስቶስ ስለተረኽበ የሱስ ክርስቶስ ከዓ ና መስቀል ነቲ መዓልቲ ሰንበት ከይተረፈ ሸንኪርዎ እዩ ንኩሉ ሕጋጋት ወይታ ሸንኪሩ ንዓና ከዓ ካብኡ ሓራ ገይሩና እዩ ከምዚ እንተበልኩ ይኣክለኒ ተዓዘብቲ መደብና ንውሒናልኩም ኣለና ግን እንዳርጋ ንውድእ ኣለና ሓደ ክልተ ሓሳብ ሕቶ እዩ ተሪፉኒ ዘሎ እቲኣ ትቕፅል ሕቶይ መፅሓፍ ቅዱሳዊ በዓላት ካብቶም ህዝባዊ በዓላት ብምንታይ ይፍለዩ እዩ ድሕሪኣ ዘላ ዘይ መፅሓፍ ቅዱሳዊ በዓላት
አይኖቲዮም ዳርጋተን ኪፍና ይወለና ፕሮፌሰር ተርኪፉና አለ ፓስተር እንተራብቱ ስኮ አለኻ በሐንሳ ጌካ ክልቴን ካቨር ክትገብረለይኻ ግን እና ፕሮፌሰር ክምለስሞ መጽሐፍ ቅዱሳዊ በዓላት ካፕቶም ህዝባዊ በዓላት በመንታ ይፍለዩ እሺ እግዚአብሔር መስገን አብቲ እትሽዋዓት በዓላት ብንጹር ተስል ዘሎ ስለዋውያን 23 ከም ዝራአና ዮ እግዚአብሔር ሲ ናይ እግዚአብሔር በዓላት ይሉ ትበዓላት ዝቀዘለው እዚን በዓላት ናተየን ታይሉ በዓሉ እግዚአብሔር ዋታ ናተየን ዘን በዓላት ይሉ እግዚአብሔር ተዛሩ ስለዚህ ሲት ናይ እግዚአብሔር በዓሉ ሰርዖ ንህዝቡ ዘሃቦ አብ ቅዱስ ጽሑፍ ዝገለጾ ካፕቲን ናይ ህዝባዊ እንብሎ ዘለና ዋቃ ነገራት ፉሊኮም ኻኑ ዋቃ ሳይን ሪየለና ስለዚህ ሲ ናይ እግዚአብሔር በዓላት እግዚአብሔር አብቲ በዓሉ ቆቃኖ ጉባኤ ሎ አብቅን እግዚአብሔር ምእካብ አለ ቃሉ ምስማ አለ ብንሰሐዲ ብጸሎዲ ምስ እግዚአብሔር ባቃሳይ ሙሳ አለ በቶም አገልግልቲ በትልቅ ኻናዲ በቶም ካልበት አገልግልቲ ገረም በትስርዓት ናይ ይውሉ ስለዚህ ሲ ናይ እግዚአብሔር ህዝቡ በሐፈሹ ባቃንት መንፈሳዊ ህይወቱ መታን ክህነጽ መታን ከምትንሱ ዘለየ ኾይኑ ክርከብ ምስ እግዚአብሔር አምላኹ ኻኒ ተዋሲኡ ባቃኖ በረከት አብ ልዕሉ በረከት ክኾነሉ እግዚአብሔር ሰርዖ ስርዓት እዩ ሕጂ ሲ ኣብታ ሓወይ ፓስተር ዳንኤል ኣቐዲሙ ባቃሳይ ዝበሎ እቲ ትበዓላት ባቃኖ ግዳማዊ ኣፍኣዊ ጥራይ ንሕርኒ ጌርናዮ ግና ናይ ስርዓት ጉዳይ ጥራይ ኮይኑ ዝተርፍ ነቲ ውሽጢ ነቲ መንፈስ ነቲ ህወት ኣይረብሖን እዩ ግን በቲ እግዚኣብሄር ሰርዖን ባቃ ብፈሪሃ እግዚኣብሄር ንድሕር ጌርናዮ ዋላ ኣብቲ ግዜ የብሉ እንተኾነ ሕቶ ሓደ ሓተታ ሕቶ ነይራ ኣብሉይ ኪዳንሲ ምድሓን ዶ ነይሩ እዩ ድሕነት ዶ ነይሩ እዩ ኣብሉይ ኪዳን ነይሩዎ ብርግፅ እግዚኣብሄር ዝተመስገነ ይኹን ሕጂ እንታይ ይብሉ ባቃ ኖ ቲ ንምሳሌ ኣብ መፅሓፍ ነህምያ በዓል ዳስ ከም ዘበዓሉ ኣብቲ ሻሙናይ ምዕራፍ ንድሕርና ብርቱዕ ምንቕፃሕ ከም ዝኾነ እወ ኣብ ደገ ማይ እተገብረ ጉባኤ ኣኼባ እዝራ ዝመርሖ ነህምያ ዝመርሖ እቲ ቃል ኣምር በታ ሸውዓይቲ ወርሒ ብበዓል እዩ በታ ሸውዓይቲ ወርሒ ዓብ በዓል እዩ ኣብቲ ሸውዓይቲ ወርሒ ብዙሕ በዓላት ይካየድ ነይሩ በታ ሸውዓይቲ ወርሒ ተኣኪቦም ኣብኡ ንእግዚኣብሔር ኣምላኹም ቃል ኣምላኽ ሕጊ ሙሴ እዝራ እናንበበሎም እቲ ህዝቢ ባቃኖ በቲ ቃል ኣምላኽ ባቃ ልቡ ክስበር ከሎ ብንብዓት ናብ ቅድሚ እግዚኣብሔር ክቐርቡ ከለዉ ይነግረና ነህምያ ምንቕቃሕ ኮ ኮይኑኡ ኣብቲ ምዕራፍ 8 ናይ ነህምያ ስለዚ ሓይሊ ሓጎስ ኣምላኽ ሓይሊ ኣምላኽ ሓጎስኩም እዩ መባቃኑ ኣይትኮይሎም እቶም መራሕቲ ሃይማኖት እቶም መራሕቲ በዓል ነህምያ እውን እቶም መራሕቲ ገዛእቲ እውን ከፃናንዎ ከሎ ነቲ ህዝቢና ንርኢ ዘለና ሕጂ እውን ንሕነ ንቢብና በዓል ዳስ ከም ዘብዓሉ ኣብኡ ተዘሎ በዓል ዳስ ቃ ጠቂስና ንዲና ኣብኡውን ካብቶም ካብ ምልኮ ተመልሱ ከብዕልዎ ከለዉ ሕጂ ሓጎስ ኣምላኽ ሓይሉ ኮይኑ ሞ ኣይትኮይ ኢሎም ሓጎስ ኣብኡ እቲ ምዕራብ ንሕር ንቢና ክረ ኮይኑ ዓብዪ ሓጎስ ኣዝዩ ዓብ ሓጎስ ደረጃ ብደረጃ ገሊፅዎ ኣሎ ምክንያቱ ነቲ እግዚኣብሄር ዋቃ ናተይ በዓል እዩ ዝበሎ በቲ ንሱ ዝደለዩ መገዲ ብቃሉ ባቃ እናሰምዑን እናተኣዘዝን ብስብራት ልቢ እናተቐበልዎን ስለ ዘብዓልዎ ብርቱዕ ምንቕቃሕ ኮይኑ ስለዚ መድሓን ነይሩ ዶቢግን ነይሩ በር ብርግፅ ድሓርካ እብራውያን ንድሕር ርኢናውን ምስ ናይ ኣብርሃም ተታሒዙ እብራውያን 11 ነቲ ተስፋታት ናይ እግዚኣብሄር ኣምላኽ ዝሃቦ ብዛዕባ ወዱ ተዛረቦ ኣቐዲሙ ኣርሒቆም ተሳለምወን ይብል ባቃ ተሳለምወን ኣርሒቆም እቲ ክመፅእ ዘሎ ተስፋታት ኣቃሪዮም ተሳለምዎ ተቐበልዎ ሓቀፍዎ ምድሓን ከዓ ኮነሎም ክዲ ኣብርሃም ኣመነ ፅድቁ ኮይኑ ካ ተቆፅረሉ እቶም ደቂ ኣብርሃም ኩሎም ከዓ ንባቃሳይ ከምቲ ኣብርሃም ኣማናይ ፅድቂ ናይ እግዚኣብሄር ኣምላኽ ይጓነ ጎይታና የሱስ ክርስቶስ ምስ ሞተያ መስቀል ናይ ቀራንዮ ምስተቐብረ እንታይ ይብለና ቃል ኣምላኽ ኣብ ጴጥሮስ ከይድና ከነንብቦ ንኽእል ኢና ቀዳማይ መልእኽቲ ጴጥሮስ እቲ ምዕራፍ 3 ናብ ታሕቲ ናብ ሲኦል ወሪዱ ይብል እቲ ቃል ኣምላኽ ነቶም ኣብኡ ዝነበሩ ኣበሰሮም ይብል ቃል ኣምላኽ እዞም ሕጂ ኣብኡ ዝነበሩ ዘበስረሎም ዘሎ እቶም ኣብ ግዜ ብሉይ ብርሑቅ ኮይኖም በቃ ኣሚኖም ሞ ተሳለምዎ ዝነበሩ ቅዱሳን እዮም ስለዚ መፅእ ኣለኹ ኢሉ ኣውጅሎም ተዓዊተ ኣለኹ ብልዕሊ ሰሊጣን ኢሉ ኣውጅሎም ሕዥዎም ከዓ ንባቃ ስታይ ንገነት ባቃ ሰብ ዝኣተወ ቃል ኣምላኽ ይዛረብ ስለዚ ሲ ኣመንቲ ዝደሓኑ ሰባት ኣብ ብሉይ ኪዳን ነይሮም በዚ ዝበልናዮ መገዲ
ነት በዓላት ባቃኖ በቲ ናተየን ና እግዚአብሔርን ይልወን ባቃኖ ቡመሰረት ከብልወን ኮሎ በረከት ናይ አምላክ ምንቅቃህ ይኾነሎም ካንዘ ነበረ ግዜ ህስቂያ ዝኾነ ምንቅቃህ በግዜ ዮሲያስ ዝኾነ ምንቅቃህ ቃል አምላክ ይገልጸልና እንዴ ልቦም ሰቢሮም ከንፈቃድ አምላክ ቃል ይብዕልወን ይከታተልወን ስለዚህ ነው ስለዚህ ዘሐኑ ሰባስ ነይሮም ሕጂ ኣብታ ሕጂ ዘምፃኸያ ሕቶ ሰላሜ ክንከይድ እንታይ ክልክና ዘኻኽር ንሕጂ እቲ መፅሓፍ ቅዱሳዊ በዓላት ካብቶም ህዝባዊ በዓላት ብምንታይ ይፍለይ ተንኪፍካ እያ ምሽ እቲ ኣሓንቲ ተንኪፍካ እያ ነርካ እዚ መፅሓፍ ቅዱሳዊ በዓላት ኣየኖት እዮም ኣቐዲምካ ገሊፅካ ኣለካ ፓስተር ዳንኤል እንተድኣ ዝውስኸሎ ኣይተንከፎን ኢለ ኣባ ንእሽተይ መክወሰ ድሓርታ ህዝባዊ በዓላት ፕሮፌሰር ትውስኹ ምክንያቱ ካልእ ክስታ ከይትኾነና ምእንቲ ኣብ ግብራወራት 21 እንተደኣ ርኢናሲ እሞ ጳውሎስ እዛ ኣብዒሉ ንድዩ ናይ ሓድሽ ክዳን ሰብ እዩ ዝብል ኣብ ባህላታት ኣሎ ሞ ንዓኣ መልሲ ክንበላ ኣብ ግብራውያን 21 ሲ ጳውሎስ እታ ሳልሰይቲ ሚስዮናዊ ወፍሩ ምስ ወደአ ዝኸደላ ናብ የሩሳሌም እያ ናብ የሩሳሌም መፃና ከዓ እቶም ኣሕዋት ብሓጎስ ተቐበሉና ንፅባሓይቱ ጳውሎስ ምሳና ናበይ ኣይቆብ በፅሐ ኩላቶም ቶም ሽማግለታት ከዓ ኣብኡ ተኣከቡ ሰላም ምስ በሎም ከዓ ብኣገልግሎቱስ ኣምላኽ ኣብ ህዛብ ዝገበሮ በብሓደ ተራቢሉ ነገሮም ጳውሎስ ዝገብር ዘሎ እዚ ምስ ሰምዑ ንኣምላኽ ኣመስጊኖም በልዎ ወሓውና ካብ ኣይሁድ ክንደይ ኣላፋት ከም ዝኣመኑ ትርኢ ኣለኻ ኩላቶም ከዓ ብዛዕባ ሕጊ ቅንኣት ኣለዎም ሕጂ እቲ ሕጊ ሕጊ ምብዓል በዓላት እዚ ንዛረቦ ዘለና ኣሎ ተካል ገዲፍና ማለት እዩ ኣብ ቆሎሴ ዘንበብና እዮም ኣብ ማእኸል ኣዛምን ዘለዉ ኩላቶም ኣይድ ከዓ ካብ ሙሴ ኪርሕቑ ደቆም ከይግዘሩ ብስርዓታቶም ውን ከይነብሩ ኢልካ ከም እትምህር ሰሚዖም ልካ ኣለዉ ብምፅኻ ሰሚዖም ኩላቶም ከይተኣክቡ ኣይተርፉን እዮም እሞ እንታይ ይገበር በኣር ዝንብለካ ግበር መብፃዓ ዘሎዎም ኣርባዕተ ሰብኣይ ኣለውና ተማልኣዮም እሞ ምሳታቶም ንፃህ ርእሶም ክላፅኡን ኣብ ክንዶኦም ዕደየሎም ኣብ ክንዶኦም ዕደየሎም ማለት ነቲ መላፀይኦም ሲ ገንዘብ ክፈለሎም ማለት እዩ ሽዑ ንስኻ ባዕልኻ እኳ ሕጊ ናሓለኻ ከም እተመላለስን ግዜ እዚ ብዛዕባኻ ሰምዕዎ ዘበለ ኮንቱ ምዃኑ ኩላቶም ክፈልጡ እዮም ይብላ ኣሎ ማለት እዩ ጳውሎስ ከዓ እታ ዝበልዎ ገይሩ ነቶም ኣርባዕተ ላፅኡ ናብቲ በዓል ከይዳ ኣሎ ማለት እዩ ሕጂ ክንርድኦ ዘለና ሓደ እቲ በዓል ናይ ኣይሁድ እዩ ናይ ኣይሁድ ተዋህበ በዓል እዩ መብፃዓታቶም ክፍፅሙ ኣለዎም ንዓና ከዓ ንኸነብዕሎ ከምዘይትነግረና ቃል ኣምላኽ እቲ ሕጊ ከም ተሸንከረ ብግቡእ ተፃሒፉ ከም ዘሎ ኣብዚ ክንርዳእ ኣለና ማለት እዚኣ ሕልፊ ኢልና ክንትንክፋ ብዛዕባ እቲ ህዝባዊ በዓላት ፕሮፌሰር ይዛረቡ እሞ ምስ ህዝባዊ ብዕራት ዘለዎም ዝምድና ብድሕሪኦም ከዓ ነክዛረበ ህዝባዊ ሕጂ ካብቲ መፅሓፍ ቅዱሳዊ በዓላት ካብ ኩሉ ኣስፊሕና ተዛሪብና ኣለኒና ምስ ናይ ኣይሁድ ምስ ናይ ክርስትያናት ቤተክርስትያን ኣተሓሒዝና ውን ተዛሪብና ኣሉ ሕጂ እቲ ህዝባዊ በዓላት እቲ ምንጩን ትመበቀሉን በቃ ብዙሕ ኣስፊሕና ዋቃሳ ክንከይድ ኣይንክእልን እቲ ክርስትያን ከምቲ ዝበልክዎ መጀመርያ ክርስትያን ነቲ መፅሓፍ ቅዱሳዊ ዝኾነ በዓላቱ ቤተክርስትያን እቲ መፅሓፍ ቅዱሳዊ ዝኾነ በዓላት ኩሉ ንክብሪ እግዚኣብሔር ኣምላኽ ንምህናፅ እታ ኣካል ክርስቶስ ዝኾነ ቤተክርስትያን ክትገብሮ ኮላ ንሰንበት እውን ማቃሳይ ንውሰድ ምሳሌ ከምቲ ደጋጊምና ጠቀስናዮ ኣብ መንጎ ሕብረተሰብ ኮይና ያ ማቃሳይ ትገብሮ ምክንያቱ እቶም ክርስትያናት ካብ ሕብረተሰብ ተፈልዩ ይኮኑን ኣብ መንጎ ሕብረተሰብ ኮይኖም እዮም ባቃኑ ቲሂወቶም ትናብርኦም ዝነብርዎ ብኡ ምክንያት ይከዓ ንስኻትኩም ብርሃን ናይ ዓለም ይኹም ንስኻትኩም ጨቡ ናይ ምድሪኹም ኢልዎ ጎይታና መድሓና የሱስ ክርስቶስ ነቶም ናቱ ኣመንቲ ነታ ቤተክርስትያን ክምስክሩ ማለት እዩ ስለዚ ኣብ መንጎ ሕብረተሰብ ኮይኖዮም ነቲ በዓላቶም ነቲ መንፈሳዊ ሂወቶም ባቃሳይ ዝነብርዎ በቲ ካዕለ መገዲ ከዓኒ እቲ ህዝባዊ በዓላት እውን ኣሎ ናይ ሃገር በዓላት ድዩ ናይ ህዝቢ በዓላት ድዩ ኣሎ እዚ መንጩ መንቀሊኡ እንታይ እዩ ብዙሕ መገዲ ኣብ ብዙሕ ክሳይ ክነኣት ይንክእል ኢና ንምሳሌ በዓል ነፃነት ኣሎ
ተሃገር ዋቃኖ ከም ህዝቡን ዋቃ ሳይዘውዕለ ነገራት ዋቃ ሳይከሉ ወኸልዩ ሕጂ ኣብዝንታዩ እቲ ክርስቲያን ዋቃኖ ከም ኣካል ናይቲ ሕብረተሰብ ኣብዚ በዓላት እዚ ኣይሳተፍኒ ማለት ኣይኮነን ግን እንታዩ ብመንፅር እቲ ናይ መፅሓፍ ቅዱስ ዋቃኖ ይመምዮ ማለት እዩ ትበዓል እንታዩ ትበዓል ትህዝባዊ በዓል ብመስትያት ናይ መፅሓፍ ቅዱስ ገይሩ ዋቃ ሳይ ይመምዮ መምዩ ከዓ ንዋቃኖ ምስል ቃል ኣምላኽ ዘይጋጮ ምስል ቃል ዘይናፀን ነቲ ምስክርነት ናይቲ ክርስቲያን ናይታ ቤተ ክርስቲያን ከዓኒ ዘይትንክፍ ዘይፀሉ እንተደኣ ኮይኑ ዋቃሳይ ክሳተፎ ምስ ህዝቡ ዜጋ እንድዩ ወዲ ሃገር እንድዩ ኣካል ናይቲ ህዝቢ እንድዩ ክሳተፎ ዋቃሳይ ይኽእል እዩ ግን ካብዚ ወፃኢ እንድሕሪ ኮይኑ ምስቲ ናይ ኣምላኽ መፅሓፍ ቅዱሳዊ ዋቃ ዝሃቦ ዋቃሳይ መምርሒ ዝጋራጮ ዘይከይድ እንድሕሪ ኮይኑ ግን ኣብኡ እቲ ክርስቲያን ዋቃኖ ኮምፕሮማይስ ዋቃሳ ክገብር ኣይክእል በታ መፅሓፍ ቅዱስ እዩ ዝመላለስን ዝምራሕን ማለት እዩ ስለዚ እቲ ህዝባዊ በዓላት ናይ ገዛ ርሶ በግሶ ናይ ገዳሶ ኣናዋቅላ ዋቃ ክህልዎ ክእል እዩ ከም ዜጋ ናይ ሃገርን ከም ኣካል ናይቲ ህዝብን እቲ ክርስቲያን እውን ብመፅሓፍ ቅዱሳዊ መስትያት ዋቃ መምዩ ክሳተፎን ከይሳተፉን ዋቃሳ ይኽእል እዩ መርሚሩ በቲ መስትያት ናይ ሂወትና ዝኮነ ዋቃ ቃል ኣምላኽ ገይሩ ስለዚ በቲ ዝዓተ ህዝባዊ በዓላት ብከምዝኣመሰለ መንገዲ ዋቃሳይ ክዛዝሙ ወደሊ ኦኬ ፕሮፌሰር እየ ፅቡቅ እቲኣ ትቅፅል ሕቶዩ እንዳርጋ ተንኪፍካ እያ እቲኣ ናይ መጨረሻ ሕቶይ እንታያ ነራፓስተር ናባኻ ክመፅእ ጠቕሊልካ እንታ ሽሙ ክትብላይ የ ናባኻ ኒክስ ክኸይድ ድሓረ እቲኣ መጨረሻ ርዲኢት ኣብያተ ክርስትያናት ቁርቴ ስለዝተንከፋ ኢለ ክልቲኡ ብሓንሳ ጌካ ፓስተር ክትቅፅል ኣለኢኻ ርዲኢት ኣብያተ ክርስትያናት ኣብዚ በዓላት ከመይ ክግለፅ ወየ ድማ ከመይ ይግለፅ ምክንያቱም ነዚ ነገር ቁርብቴ ፓስተሩን ተንኪፍካ እየ ነርካ ሓደሓደ በዓላት ክነብዕል ኣለና ዝብሉ ኣለው ሓደሓደ ድማ ንኖ በዓላት ክነብዕል የብልናን ብሉይ ኪዳን ዝተረፈ ኣብ ሓድሽ ኪዳን የለን ዝበሃል ቁርብቴ ዝተሓዋወሰን ዝተዋቅዐን ትምህርቲ ኣሎ ሕጂ ክልቲኤ እንተዳዳዲኻ ፈላዲኻ እንተደኣ ዘይኮነ ድማ ክልቲኤን ብሓንሳ ጥቅልል ኣቢልካ ወዲ ኣለ ሞ ፓስተር ብኡ ትውድእ ድሓረና ብፕሮፌሰር ይቅፅም ማለት እዩ ራይ ሰላመይ ክብረት ሃብኪ ኣነ እንታይ ዝብል ክብርታትና ኣይንሰንዱ እዞም በዓላት ናይ ክርስትና ካብ በዓለ ልደት ጎይታና የሱስ ኣትሒዝካ ኩሎም በዓላት ኣቦታትና ዝገደፉልና ኣሰር ክርስትና በቦታትናን በቲ ዝሓለፈ ወለዶታት ኩሉ ጽኑዕ ከም ዝነበረ ዝነግሩና ምልክታት እዮም ገለ ሰባት ፅሕድን ካልእን ኣይገብርን እየ ዝብሉ ኣለው ኣብቲ ናታቶም ውልቃዊ ዝኾነ እምነት እኳ ክእቶ እንተዘይከኣለ እዚኣቶም ግን ከም ሓደ መዝለሊ ባይታ ኮኑና ክእሉ እዩ ክርስትና ከም ዝነበረ ናመቸም ኣብ ዓዲ ከም ንዝክሮ ፅሕዲ ኩሉ ግዜ ክንገብርን ከለና ካብ ግዜ ህፃንነትና ንክርስቶስ ኣብኡ ደቂሱ ከሎ ህፃን የሱስ ማርያም ዮሴፍ ካብ ግዜ ህፃንነትና ኣብ ኣእምሮና ዝቕመጥ እዚ ክርስቶስ እዚ ኣምላኽ ምዃኑ ቃል ኣውፅኡ እኳ ብግቡእ ዝምህረና ኣይንርከብ እቶም በዓላትና ግን መንፈሳዊ መልክዕ ስለ ዝነበሮም ብገለ ሸነኹ ነብሲ ወከፍ ድዛረብሉ መንገዲ ስለ ዘሎ ኣምላኽ ሲ ብዝተፈላለየ መንገዲ ንሰባት ክበፅሕ ይኽእል እዩ ሓደ ግዜ እዚ ሓደ እዩ ቤተክርስትያን ካብ ዘይመፅ ብዙሕ ዓመታት ገይሩ ይብልሲ ኣብ ምንታይ ከም ዘንበብኮ ስለዝረስዓ ኮየ ኣዲኡ በጃኻ ዝወደይ ብመዓልቲ እኮ ክሪስማስ እዩ ንምንታይ ቤተክርስትያን ዘይትመፅእ ኢላቶ ኣብ ቤተክርስትያን መፅ እዩ እቲ ገልጋሊ ደው ኢሉ ኣብቲ መሰዊኢ ሜሪ ክርስትማስ ምስ በሎም ንኩሎም ርሑስ ልደት ጎይታ ምስ በሎም በዛ መንገዲ እዚኣ ሂወቱ ንጎይታ ዝሃወየ ዝወፈየ ሰብ ኣሎ ሰማያት ግብርታት ግዜ ኣብሄር ዘንትው እዮም ኣምላኽ ከዓ ባህርያቱ ኣምላኽ ነቶም ዘይኣምኑ ካሓድያን ከይተረፈ ንዓኣቶም ባህሩ ዝገልፀሎም መንገድታት እግዚኣብሔር ኣቐሚጡሎም እሞ ካብቲ ሓደ እግዚኣብሔር ብታሪክ ድዩ በዞም ሓፈሻዊ ምግላፅ እንብሎም ኣብ መፅሓፍ ቅዱስና ከም ድዛረብ ብኡ ጌርና እነንወስዶም
صبغي ابنات ابت بعلسي زعما زي بعلزس انتي مخانو منجو مبغسيو تفل ديلكا نسب الوانجيل غيتانا يسوس كريستوس نو صحون اف دغ كونسل ازيكل انا سحدنو حدرا مبلكو كبرتاتنا نعقبهم جن ابتم بعلات تي اتم اتمنفس نايت بعال كينطف اتم بعلات كمن توكوريوم دخونو دلو املاخ دينا وزر ازلو ويتكال ابتم بعلات كتمنفساو نغر كنغبر زغبانا نحزن انتلو مصننا بينو نزلو ابيتا كريستيان حدا محضر دي بلو مدق ازاي بلو سدرابي ازاي بلو ابتم بعلت بعال اب غزانا وسيتنا مسانا اخلا ماي نخبلع نخقورس مسانا دسك بلو فلاي حزبنا فلاي من اسيات كاب سدرابيتاتوم تبتاتينوم يم اب اوروبا زلو مالتي كابينوم اب هوتيلن اب ريستورانتن كيدوم اب طوان زحلفو مسانا تحقيفوم اثني عدنا باهلي بزلو منغدي انت صنبلنايو انت بعلنايو اثني مغنيات بعلنا خاب طوان بمزمو مسغانان بصلوتن نهلا بيت تدالو تتحسو تغزان تحلفه صبوق بهالاي اسرائيل نزخل لو زمانات كوعازن كله ياسو حدا نغير يغبرلهم نيرو اب زخدونا بيردانوس ديو اب كالي قرحي قرح نيري عسر تخل الطعمان نملك الدخون نمنتاي انت تبهاله تزمتو زلو ولدو اغزابير اما اخلنا مسبوتاتو يخيدني ملالسن كمز نبره ازنايت امرات املخ زي بتمرتو غيرن حزبو خمس مرحه نملكت من تخون ادقنا زنقدف زوم چرحتا زياتهم نفرصم حجي زوم ملكتات زياتهم نفرصم حجيتي يعني امنتايو اقداس الزبلو خمي غيركا توبلو منيخه توكورتو غبر زلخه نسو بهالايه منفساونت كطف يبلون ابزي ابعدنا زلهم من كل قدكم اب غرو ابتكم منم نغر تمسحهم زي الدرر ندالو نسخاتكم بصحبهم دعولن مبعال اذا بعال غيركم هاي توسدوه اذا بعال هايكون مت زي بلو كاب زلكا اكافيلكا ابكم املح نسو زمسغنلو منجدي كتكبركا صبغي قال يغرتا غبرو لي زي نغر زنت تنكفكو خبت حزب بعالات كمتناتي ولقاوي امنتي مالتي عبيت حزب بعالات اللون انا بعدنا ناصنتنا اغزابير ذهبنا نصانت اغزابير نحزب ارترا ذهب وحرنت كل حزب ارترا واغا زففلو له سلازخونه نصانتنا خا املاح بزغبرلنا منجد دار انا خنوبعلو معلت سواتنا خا كنوبعلو ازون بعلات زياتهم منفساو نغركا خيط فاخا نغزابير كبر ندهبكا خبعلو انا نظري ايتولني كبروفيسور كاحسن معدن Thank you, Pastor. Professor Nawa. Yes, Xavier Mesgal. How did you say that? I was born in the Greek language. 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 زي زبرنا درون تتقيس الله حونا فاسر دانيل تقيس الله لدت الله قويتانا يسكسوس تولدلو زي ناي كريستيان بعال مالتي قويتانا يسكسوس تولدلو نذكرلو سقاله بيسو نابز عالم زبن سالو اتم ملعختي ززمرلو نتم نتم غواسوت كبسروم كلو سلازي اب بيت ليهم اب بيت داويت مدحاني كريستوس تولد لكم الله اللي تبصروا له ملائختي مستي ملائخ مصيون باقانو ملائسراوت ناي سماي زمروا له كبرن اغزابير ابلع علي اب اريام سلام كا امدري اغزابير تمسغنا يكون لذي تلدت ناي غيتنا يس كريستوسي مدحانينا زمصلون تغلصلون سغالو يسمسيو فلوي ناي كريستيان باقساي بعالي زي خومون باقانو بزعنا غيتنا يس كريستوس تنساي زحجب سومن زوا كان ذكر زلنا موت سعير استنسالو وموت ابيل حيلخا قلنا نوجلو بتي املاح زغلصلنا بو زهابنا بيزانت مدحان موت ابيل حيلخا قلنا نوجلو
كم تسعر موت سيطان كم تسعر نوجلو كم جنرال باقانون حادث سراوي سعيرو باقانون ماريخو باقانون اب كتما باقاساي زوزورو ويتانا يسوع المسيح كان خمت قولس يا معراف كنت تقيس نير مسلمن حجي ان سيطان سراويتون شفراتاتو امسكن لاي قراني سعيرو باقانون اغاليصوون باقانون كم تسعرو سيطان كمتي زفترة سلسة عصر تحامشة زبلو ويتانا يسكسوز بقو قرو قيرو رؤسو خمشة فلاغا إنو جولو نبسرو لن تنساي عرقاتو خاني داقماي مساعتون باقا يقال سلناي كمزي نسماي كخيد زراخو مو إلو تملاك زرون كلهم توم دكتور مزامر صعبتو كومو خينغا كمتسيو إذي مس قويتانان مدحانان يسوع المسيح واقع تتاحيزو بحاقوس بدسا إن مس كرولي واقع ساي كريستيان أو زخوان مس قويتانا يسوع تحزا بعلات كا علونا قبلو ليو قنطا بيتا كريستيان كنو بحافشون ديو كاتوليك اللو أرثوذكس اللو وانجلاويان اللو هجي أبتي نايتوم كالوت واقع ساي بيتا كريستيانات ناي كاتوليكن أرثوذكس ندهرينا ناي ملاخت بعلات ناي قدسان بعلات ناي سماعتات بعلات ناي توالز بحال بعلات قالو إزي نتم ونقلاويان ترقم باقاساي كهو مايك إلني ترقم كهو مايك إلني حجي أب رأي يوهانس ندحن خينا وكان يوهانس يتي زغل صلو زنبرا ملأخ زريو زنبرا ملأخ يوهانس كسوكدولو دليو كايتو قبرو ساتان كاقلو مخنياتو آن خماخا مسكري آقل قالي يلو ملأخ نعم لخت رأي وقاساي سيقل نعم لغن يلوه سلازي تبسم ملاخ تي بسم كردوسان سبسايز قبر بعلات كانو يسر له كانو خمس حب كنس وسايز خواني وانجلاويان كانو ساي ساقورو خساتفو وقاساي كولو نقرات كاخم زر له وقاخن ردا وقاساي قبان ناي مثل ناي تي ناي تون كالوت امنت وقاساي مخبارن كسامي قبار داي مسحب كردوساوين نعمال اختم ملاخ نقردوسان ملاخ دنجل مريم ادغويتانا يسوع المسيح مريم قدستي بصيتي كابدكن سيو باقاساي باقا بصيتي لو املاح مسكرنا ني بصيتي غن ان حنسا باقانا لعلي غويتانا يسوع المسيح كوينا زي كم قال املاح حساب نو نخلي باقا حساب اتي امسكرنا يقرانيو زفسسه دمسي ناي مريم دميو مخنياتو كاب اي توليدو انا بلكا زنغر አዚዩ ከመጽሐፍ ቅዱስ ባካሳይ ወጣ ዝኾነ ባካሳይ ነገራት ወንጌላውያን ተመጽሐፍ ቅዱስ መሰረት ገረም ባካሳይ ዝገሩ ሰባት ኩህጦ ባካሳይ ኸበሉ አይከሉንም ሐቂ ተቃል አምላክ ታወንጌል በነጽርታ ክትወጅን ክትነገ ተሰቂሉ ደም ይፍስስ ባካሳይ ዘድሐነና ንሱ ጎይተና መድሐነ ካል ማከላ የለን አመንጎ አምላክን አመንጎ ወድሰብን አብ ገላትያ ኸይድና ንሕርኛ እቲ አመንጎ ሰብን አምላክን ዘሎ ማከላይ እት ዘተዓረቀና ዘድሐነናን ከምቲ ካላይ ቆሮንቶስ 5 ዝብለና ዘተዓረቀናን ናይ ዕርቂ አገልግሎት ካ ዘሃበና ንሱ ተሓደ ወይታናን መድሐናን ኢየሱስ ክርስቶስ በዘይ ስም ናይ ወይታናን መድሐናን ኢየሱስ ክርስቶስ ክንድሕነሉ ንኽእል ካል ስም አይተዋሃበና ግብረ ሐዋርያት 4:12 ስለዚህ እዚ ወንጌል እዚ ባካሳይ ወይ ዘለዎ ምስት በዓላት ተሐጅና ምስት ናይ ወንጌል ተሐጅና ምስት ወይታናን ተሐጅና እዚ ወይ ዘለዎ እንበር ካል ካብ ዝወጻ ዝኾነ ነገራት ባካሳይ መጽሖሎ thank you professor bdam bilger ka taqlal abil kalna pastor ya lakka darga khn wde hji salasta da wde hant gen ti television hji ab tgatarat adna on ati selezollo ad al amlaha w mkhrentay mahabku kamze professor zbolwo darga harastay nay adna انت دعاء ترسل كيو على تحادة على السلسة على شوعات على تحصر طبعاتها انتاي بعلاتي بعل كسرحونا يكلني بزح نخسرحونا يكلني لذا عملاك كأني سرح كبرو مخانو بسرح كأ هيوات كأخوني أكا بيخا سدرخا هقر كأخم تهنت إزي سلسة قبر إزوم بعلات زيئتهم أب عملاك أيقروخا نعاخان سدرخان كأ سرحيخا نخي تنبر زقبروخا ህኩይ ንኽትከውን ዝገብሩካ ዘይ መጽሓፍ ቅዱሳዊ ቃላት ስለ ዝኾኑ ህዝብና ከዓ ካብዚ ወፂኡ መንፈሳዊ
ነገሩ ጥራይ በትጉቦ ቃል አምላክ ከሰرع ለባይ ከተሐላልፍ እደሊ ማለት ይምስተይ ሁሉ ዝተዘርብ ሐሳባት ታንክ ዩ አላህ ይባርክ ኮሬ ይስፋህ አሜን ዋው ሀብታም ሐሳብ ከንዴ ደስ ብል በጣም እንጀገረዮ ምስ አቦታት ምስ ናይ መጽሐፍ ቅዱስ መምሃራን ኮፊድ ካ መምሃር አብትሕት እግርኹም ከመይ ደስ ይብል ቃልኩም ተራ ሆይሉ ከምዚ ኢልና ክንቅጥል ደስ ምበለኒ ክብኻል ኣርስ ሰዓትን ብኻል ናይ ሰባት ሕቶን ክንምልሽ ማለት እዩና ታንክ ዩ ብጣዕሚ ደስ ኢሉኒ ብጣዕሚ ብዙሕ ተማሂረ እንደገና ደጋጊሜ ኣነ ክርአ እቲ ቃል ኣምላኽና ድማ እንታይ ይብል ዝብል ነገር ንብዙሓት ንመልሲ ከም ዝኾነ ይኣምን ተኻተልቲ መደብና ንሎሚ ዝነበረና መደብ በዚ ኣዛዚምና ኣለና ርሑስ በዓል ትንሳኤ አሜን ወይታ ይባርክ ሰላማዊት ኮን አሜን ሰላማዊ ታንክ ዩ ተባረኹ ርሑስ በዓል ትንሳኤ ኩሉ ሰብ